the best madrak ethiopia ust yallo mindenna die dreams the best madrak tilku blessing le ethiopia zendro mettal bechigroch salam bemaatat chigir bemetalalat chigir ihinnen werqachinen takabulen fetten ichigi betam dink yihone salamin menor yichalam ያን ለመኖር ግን ባለቤቱ ጋር ወሰነ ማንንም መጥቶ ሊረዳው አይችልም እኔ ትልቅ ክብር ነው የሚሰማኝ ነፂን በተደጋጋሚ በመጋበዜ የውነት እና ሰባት ጊዜ በመምጣት ያ አንደኛ ክፍለ ዘመን ጀግና ፕሮግራምን እኛ ምን እንለዋለን የኢትዮጵያ ሮበርት ኪዮሳኪ ነው ስለዚህ ዛሬ በህይወታችን ያሉ ፈተናዎች ያሉ ቻሌንጆች እንዴት አርገን መጋፈጥ አለብን የሚለውን በደንብ ባርጎ ሊያስተምረን ኢፕኖቴራፒስ ነፃነት ዘነበ ዝግጁ ነው ጥያቄው እናንተ ዝግጁ ናችሁ ወይ ከፍ ባለ ክብር ኢፕኖቴራፒስ ነፃነት ዘነበ ወደ መድረክ ከቤተ መንግስት የዚህ ስልጣና ቁጭ ብለን እዚህ ማየት አለብን ብለው ሁለት ትላልቅ የሀገራችን ባለ ስልጣኖች እዚህ መጥቷልና እነሱ ደግሞ ካፍ ባለ ክብር ወደ ድረክ ጋብዛቸው መድረክ ላይ እንደዚህ ስመጣ ያው the best madrak ethiopia ውስጥ ያለው ምንድነው die dreams the best madrak ዝም ብሎ ወጥቶ ተናግሮ መውረድ ብቻ አይደለም ከያንዳንዱ መድረክ በኋላ የብዙ ሰዎች ህይወት ይቀየራል በሰሙት ሳይሆን በተገበሩት ልክ ማለት ነው ዝግጁ ናችሁ ዛሬ የምናየው ቻሌንጅን እንዴት አድርገን ኦቨርካም ማድረግ እንችላለን የምነግራችሁ የራሴን ቻሌንጅ ምን ያደረኩት ነው ኦቨርካም እንዴት እንዳደረኩ ለመውጣት የምንከተለው ሰውን ሳይሆን ወይም የምንከተለው ሰው ያወራውን ነገር ሳይሆን መርሆችን ነው ለምን ቻሌንጅ በራሱ ዲፋይን ሲደረግ አንድ ነገር ነው እሱ ውስጥ እንመጣበታለን ከሱ ውስጥ ለመውጣት የምንከተለው መርሆችን ነው አንድ ሰው ጭቃ ውስጥ ቢገባ ኢትዮጵያ ውስጥ ቢገባ አሜሪካ ውስጥ ቢገባ ለመውጣት የሚያስፈልገው ነገር ተመሳሳይ ነው አይደል ማጣል አይደል ይሄ ወደታች ለመውጣት ስትሞክሩ ወደታች የሚያስገባ ግን ዘዴ አለው አይደል ሰርፌስ ኤሪያችሁ ለማስፋት በመሞከር የምትወጡበት ዘዴ አለ ልክ እንደዛ የገንዘብ ችግር ሊሆን ይችላል የአስተሳሰብ ችግር ሊሆን ይችላል የጤና ችግር ሊሆን ይችላል የሪሌሽንሺፕ ችግር ሊሆን ይችላል internally ከኛ ውስጥ የመነጨ ችግር ሊሆን ይችላል externally ከenvironment ችግር ሁሉም ከውስጥ አይመጣም ሁሉም ከውጭ አይመጣም ያብዛኛው ሰው ችግር ከውጭ ነው ብሎ ነው የሚያስበው ወንድሜ ነው እንጂ እናቴ ነች እንጂ ባለቤቴ ነች እንጂ ዳዊት ድሪምስ ነው እንጂ ሰውን ኢንስፓየር አርጎ ኤክስፓየር እንዲያረግ ያረጋው ነው እንጂ አንዳንድ ቲክቶክ ላይ ሀሜቶች ሳይ ኦኬ ስራ እየተሰራ ነው ማለት ነው የሚል ነገር አያለሁኝ ካልሰራችሁ አትታሙም በነገራችን Nobody kicks a sleeping dog. የተኛን ውሻ የሚመታው ማንም የለም። ድክ ድክ የሚለውን ግን በመንደር ውስጥ ወዲያ ወዲህ የሚለውን እሱ ኪክ ይደረጋል። ስለዚህ ለውጥ ለማምጣት የምንፈልግ ከሆነ መጀመሪያ ችግሮቻችንን ማየትና መቀበል አለብን። መካድ አይደለም። ዴቭም ችግር መካድ አያስተምርም። አይደል ሁሉም ሰው የራሳችን ችግር አለ። ይፈታል ወይ ለሚለው መፈታት የሚችለው ኤክስተርናሉን በኤክስተርናል ኢንተርናሉን በኢንተርናል አርገን እንድንፈታው ነው ስለዚህ ኦቨርካሚንግ ቻሌንጅ የሚል ነው ማለት ነው ምንናየው ችግርን ምን ማድረግ መወጣት መቋቋም መቻል አንዳንድ ችግሮች መፈታት ሳይሆን ያለባቸው መቀበል ነው በደንብ አዳምጡኝ አንዳንድ ችግሮች መፈታት ሳይሆን መቀበል ነው ያለብን ለምሳሌ ነፃነት ዘነበ ይሄን ይመስላልን ጸጉሩ ገባገባ ያለ ነው ወይስ አይደለም አይደል ይሄን ምንድነው ማድረግ ያለብኝ ወይስ ዴቭ ጋር 3 ክላስ ቦስ
የኔ አይደለም የዴቭ ራስዎ አይወጣም አይደል? እሱ ምንድነው እናረጋው? accept ለምን በህይወት ስላለው ነው ጭንቅላት ያለኝ ጭንቅላት ስላለኝ ነው ጸጉሩ ከላዩ ላይ ጠፋው አይደለ በህይወት መኖር ይመሰገናል ጭንቅላቱ መኖር ይመሰገናል ስለዚህ የምናመሰግንበት ነገር ሰዎች ይታገላሉ መቀበል ያለብንም እናረጋለን accept ነው እናደርገው change the changeable accept the unchangeable and know the difference የሚለወጠው ነገር ለውጥ የማይለወጠው ነገር ተቀበል በሚለወጥና በማይለወጥ ነገር ማከለ ያለው ልዩነቱን ተገንዘብ ብዙ ሰው የማይለወጠው ለመለወጥ ይሞክራል ለዚህ ነው አገራችን ላይ በጣም ብዙ የሚገራርሙ ነገሮች የሚሸጡት ዓለማችንም ላይ ኮስሞቲክስ የሚሸጠው ሰዎች ምን ለመሆን ስለሚጥሩ ነው ሰውን ለመምሰል ነው ራሳቸውን እኮ አይደለም ሰውን ለመምሰል አሁን ኮስሞቲክስ ሲባል ብዙ ነገር አለ አይደል የሴት ልጅ ይሸጣል አሉ አይደል can you imagine accept the unchangeable አለ unchangeable መቀበል ነው ያለብን አለበዚያ የሚሞገስ ነገርን እንትን ይያለን ምን ሄድ ከሆነ ምን ይፈጠራል መጨረሻ ላይ ተገዛዝተን ማለት ለዚህ ኮ ነው ዘንድሮ ያላገባችሁ ማለት ነው ለማግባት ስትሞክሩ ቼክ አድርጉ ስለዚህ መጀመሪያ ራስን መቀበል ራስን መቀበል እቺ ነገር ጻፏት ራስን መቀበል የሰራኛ ይሳሳት the moment ራሳችሁን ስትቀበሉ አብዛኛው ችግር ይረግፋል ለምን ልዩ ነን እኮ አይደል ውብ ነን ዓለም ተመሳሳይ እንድንሆን ነው ለምሳሌ ሞዴሊስት ሆነች ወይም ቆንጆ ሆነች የሆነ ስታንዳርድ ይወጣል ከዛ በኋላ ሁሉም ሰው ያንን ለመሆን ይሞክራል which is change the changeable accept the unchangeable የተባለ የማይለወጠውን በመቀበልና በማመስገን ፋንታ በመድር ላይ ይሄ ነፃነት ዘነበ ይደገማል መንታ እንኳን ድጋሚ አይባልም አይደል ተመሳሳይ ነው የሚባለው ስለዚህ ለራሳችሁ ለተፈጠራችሁ አሁን ላላችሁ ቁመት አሁን ላላችሁ ከለር አሁን ላላችሁ ጸጉር አሁን ላላችሁ መልክ አሁን ላላችሁ አይን አሁን ላላችሁ አፍንጫ አሁን ላላችሁ ጥፍር አክሴፕት አድርጉት ለምን የኔ ነው ባለም ላይ እንደዚህ አይነት ቆንጆ ብትፈልጉ አታገኙ የምራ አይኔ እንኳን ቆንጆ አይደለሁም የሚሉ ሰዎች አሉ ቲ የሰራኝ እኮ የጁ ውጤት ነኝ አይደለ የሱ እጅ ስራ ነኝ ስለዚህ ምርጥ ነኝ ዩኒክ ነኝ አንድ ሰው አይደለም ካለ እኛ ሰፈር መተመለካት ስለማችል የቁንጅና መለኪያ ማን ነው እኔ ነኝ በሉ ማንም ራሱን የሰራ የለም ስለዚህ የሚመሰገነው ማን ነው ፈጣሪ ነው ስለዚህ ቻሌንጅን ኦቨርካም ለማድረግ መጀመሪያ ቻሌንጅን ራሱ ማወቅ አለብን ቻሌንጅ ማለት አስቸጋሪ ሁኔታ ወይንም ደግሞ ከኛ የሚጠይቅ የሆነ ነገር የሚጠይቅ ወይ ስሜታችንን ይጠይቃል ወይ ሐሳባችንን ይጠይቃል ወይ ጊዜያችንን ወይ ጉልበታችንን ወይ ስሜታችንን ወይ ደግሞ ገንዘባችንን ሌሎች ያሉ ሪሶርሳችንን ዲማንድ የሚያደርግ ሁኔታ ሁኔታ ሊሆን ይችላል ወይንም ኦብስታክል እንቅፋት ሊሆን ይችላል ወይንም ደግሞ አካባቢያችን ሊሆን ይችላል ከውጭም ከውስጥም ፈተና አለ ወይስ የለም ነው ፈተና ከውጭም አለ ከውስጥም አለ ስለዚህ ዛሬ ላይ ኢትዮጵያ ውስጥ ያለን ሰዎች የተለያየ ፈተና ውስጥ አለን ግልጽ ነው የተለያየ ፈተና ውስጥ አንዳንዱ ኤክስተርናል ነው አንዳንዱ ኢንተርናል የብዙዎች ችግር ከችግሩ ይበልጥ ለችግሩ የሚሰጡት ምንድነው ምላሽ ነው ይበልጥ ደግሞ ለችግሩ ምን ያደርጋሉ ምሬት ይሰጡታል ለችግሩ ደግሞ ምን ይሰጡታል ይበልጥ ቁጭት ይበልጥ ደግሞ ሌላ ነገር ይሰጡታል አንዳንዶቻችን በጦርነቱ ማከል ነው ያለነው አንዳንዶቻችን ገንዘብ በማጣት ውስጥ አንዳንዶቻችን የኑሮ ውድነት በጣም እየናረ ሄዶ ለክ 30% ኢንፍሌሽን ያለበት ኢኮኖሚ ውስጥ ነው ያለነው በዚህ ውስጥ ማማረር ኢንፍሌሽኑን ዝቅ አርጎት ያቃል ባለም ታሪክ ኦ ዝም አላችሁ ያቃል እንዴ ሰላማዊ ሰልፍ ቀንሶት ያቃል አቅም አንድ ጊዜ አስተውሳለሁ አይ ዶንት ኖ 10 15 አመት በፊት ስጋ በጣም ተወደደ ምናም ተብሎ መንግስት ከንትን በላይ መሸጥ አይቻልም ተብሎ ቀነሰው አላስተውስም ጊዜውን ግን ቁጥሩንም እንደዚሁ ከዛ ተቀነሰ ሰው ሁሉ ስጋ በላ ከዛስ መንግስት ይዞ ሲደክሞ ቶ ዋጋው የተበላውን ጥፍ አድርገው ጨምረው ተቀበሉት ከሰው
በአዋጅም ያንተ ችግር አይፈታም ግልጽ ነው ኢንቫይሮንመንቱ ላይ ችግር አለ ዳዊት ድሪምስ ስቴጅ ይሄንን የሚነግራችሁ ይሄንን እንድትሰሙ የሚያደርገው ችግሩን ስለማታቋ አይደለም እንደዚህ አይነት ትሬኒንጎች ችግሮች እንዳሉ ሪኮግናይዝ አድርገን ከችግሮች ሳይንሳዊ በሆነ መንገድ እንዴት አድርገን ቦዲ ማይንድን ኤንድ መንፈሳችን ስፒሪት ጸሎት ይሰራል በነገራችን ላይ ተጠቅመን ከችግሮቻችን እንዴት እንወጣለን የሚለውን እንድናውቅ ነው ስለዚህ እንኳን ደስ አላችሁ ችግሮቻችሁ አሉ ወይ አዎ እነሱ ችግሮቻችሁ ስጦታዎቻችሁ ናቸው በነገራችን ላይ ለሰው ሳውራ ለሷ ሳውራ ችግሬ ብዬ ነው አይደል ማውራ ለዲፍ ሳውራ ችግሬ ብዬ ነው አይደል ማውራ የማን ነው ማለት ነው ኦነርሺፕ አለኝ ማለት ነው ምናልባት ቀበሌ ብሄድ እንት ላይሰንስ አልሰጠኝም እንጂ አለ ችግሩ አለ ነው ዲፊካልት ሲቹዌሽን ውስጥ እንገባለን አንዳንድ ጊዜ አስገዳጅ ሁኔታ ውስጥ ገብታችሁ አታቁም ምን አባቴ ላርክ በዚች ብር የቤት ኪራይ ልክፈል ወይንስ ወሩን ሙሉ ምሳ አስቤዛ ልግዛበት እንዴ አይነት ሲቹዌሽን ውስጥ ገብታችሁ አታቁም ወይም ደግሞ ከዴቭ ሊሆን ይችላል ተበድሬ በየቀኑ በዴቭ ቢሮ ከሆነ ማልፎ ጎንበስ ብዬ ልለፍ ወይንስ በሌላ መንገድ ልሂድ ሲቹዌሽኑ እንደዛ ነው አይደል ያው እናቴ እዚህ ጋር አለች እኔ ባንክ ስራ ስጀምር መጀመሪያ 120 ብር መጀመሪያ ከእናቴ ነው የተበደርኩት ከዛ ከፍተኛ ተበዳሪ ወደ መሆን ደረጃ ላይ አደኩ ሲቹዌሽኑ ግን ከውስጥም ይፈጠራል ከውጭም ይመጣል ለምሳሌ ቁጭ ብላችሁ እየኖራችሁ ዙሪያ ሁሉ ጦርነት ሲሆን እኔ ምን ላርግ ነው ያልፈጠርኩትም ከየት ነው የመጣው the environment ጦርነት ውስጥ እንድገኝ አደረገ በዛ ሰዓት እንዴት ሶልቭ ላድርገው ችግሩን እንዴት ልፍታው ለእኔ ዛሬ እኔ እየኖርኩኝ ያለኝ ገቢ 5000 ብር ነበር እሷን አብቃቅቼ ኖር ነበር ኢንፍሌሽኑ 30% ሲጨምር በ5000 ብር መግዛት ማልችልበት ደረጃ ሆነ ምናልባት ገቢን አምጥቼ ምን ብቻ ነው መሰጠው ለቤት ኪራይ ብቻ ነው ከቨር ማድረገው እንዴ አይነት ዲፊካልት ሲቹዌሽን ውስጥ ልንገባ አንችላለን አንችልም አለ ከዚህ ለመውጣት ይቻላል የሚቻለው ግን አይንን ጨፍኖ ቪዥዋላይዝ በማድረግ ብቻ አይደለም ወተንም የምንሰራው ስራ አለ እንዴና ሪሶርሳችንን ማኔጅ እንዴት እናደርጋለን እንዴት ሶልቭ እናደርጋለን አንድ ምነግራችሁ ነገር ግን ለእያንዳንዳችን ያለብን ችግር የማደጊያ መንገዳችን እሱ ነው የገንዘብ ችግር የተሰጠው ሰው ኦቨርካም ሲያደርገው በገንዘብ ነው ከሌሎች የሚበልጠው የጤና ችግር ያለበት ሰው ኦቨርካም ሲያደርገው በጤና ነው ከፍተኛ ደረጃ ላይ የሚደርሰው የሪሌሽንሺፕ ችግር ያለበት ሰው ኦቨርካም ሲያደርገው በሪሌሽንሺፕ ለሌሎች አስተማሪ ነው የሚሆነው ምሳሌ ቁንጮ ነው የሚሆነው what is your problem ምንድነው ችግሮቻችሁ ፈተናዎቻችሁ ምንድናቸው እነሱን ፈተናዎች እንወጣ እኛ ኢትዮጵያውያን እናድጋለን የምንለው እንደ ነዳጅ የምንጠቀመው አሁን ያለንን ችግር ነው ስልጭት ያላችሁ ችግር አለ አብሮ የሰለቸን አለ አይደል ጦርነት ሊሆን ይችላል ረሃብ ሊሆን ይችላል ወይንም ደግሞ መጠላላት ሊሆን ይችላል መጋጨት ሊሆን ይችላል ገንዘብ ማጣት ሊሆን ይችላል እነዚህ ነገሮች እንዳለ በቃኝ ደረጃ ላይ ከደረስን ለውጥ በሁለት መንገድ ይመጣል አንደኛው በፕሌዥር ነው አንደኛው በፔን ነው ፔን ከስር ያስነሳናል ፕሌዥር ደግሞ በደስታ ወደፊት ይወስደናል ድሪም በፕሌዥር ሲወስደን ፔን ደግሞ ብድግ ያደርገናል ብዙዎች አንፎርቹኔትሊ የሚቀየሩት በምንድን ነው በህመም ነው በቃኝ ስንል ያብዛኞቻችን ችግር በቃኝ ላይ አይደለም ወይ እንደ በቃኝ ዝቃንልም ወይ ለድሪም ዋን ደርስ ግልጽ ነው ስለዚህ መሃል ላይ ስለሆነ በቃ ልክ ሊረበን ሲል ትንሽ እንበላበታል ልክ ተጋጭተን ሊደብረን ሲል ትንሽ ደግሞ ፍቅር እናገኛለን ልክ የተወሰነ ጦርነት ሊደብረን ሲል ትንሽ ደግሞ ሰላም እናገኛለን ስለዚህ ይሆናል አይደል የመዋለል ነገር አንደኛውን ወይ ዝቅ ብሎ በቃኝ ምንልበት አለበለዚያ መሃል ላይ ከሆነ ሆን ብለን በመርጫችን ፕሌዥር ላይ መምጣት አለብን ፎርቹኔትሊ እንደ እድል ሆኖ አሁን ብዙ ችግር አለ ስለዚህ እንዴት አድርገን ይሄን سنቀድርገን በቃኝ ብለን ምንም እናደርገው ምን ወጣበት ምን እናሳበት አንዳንዶቻችን ዛሬ እዚህ ቤት የመጣን ሰዎች ምሳ በአግባቡ ስላልበላን ርቦን ሊሆን ይችላል አንዳንዶቻችን ከዚህ ስንወጣ በእግራችን ሊሆን ይችላል የምንሄደው የትራንስፖርት የሌለን ለምን እኔም በዛ ሁኔታ ውስጥ ሆኜ ያቃል ርቦኝ ያቃል ቤተሰቤ ተርቦ ያቃል በግሬ በደንብ ሄጄ ያቃል ደሞ ገንዘብ አግኝቼ ሲደላኝ እኔና ባለቤቴ ትንሽ ኮፈርን ወክ ደሞ አርገን እናቃለን ከዚህ እስከ ቤት ስለዚህ ወክ ነው ማለት ነው ካልነው እኮ ይሰራል
ብዙዎቻችን ሜንታሊ ነው የምንጎዳው ከችግሩ ይልቅ ለችግሩ ያለን እይታ ነው ስለዚህ አንደኛው ዲፊካልት ሲቹዌሽን ውስጥ መግባት ነው ሁለተኛውስ ዲማንዲንግ ሲቹዌሽን አንዳንድ ነገሮች በጣም ዲማንድ ያደርጋሉ ድንገት የጤና ችግር ይገጥመንና ሆስፒታል ሄደን መታከሚያ 300 ሺህ ብር ይባላል እስ ዲማንዲንግ ገንዘብ ከኔ ዲማንድ ያደርጋል ያ ሁኔታ ነገር ግን ያ ገንዘብ የለኝም እዚህ ቤት ያንዳንዳችን የሰውነት ክፍል እስካለን ድረስ አንድ ቀን ይታመማል ብሎ ለዛ ኢንሹራንስ ማዘጋጀት አለባችሁ ጸሎትን ጨምሩ በጸሎት አስቀድሞ ፕሮቴክሽን እንሰራለን አስጊ ሁኔታ ከመጣ ደግሞ ከጸሎት ቀጥሎ ምን እናረጋለን ስንታመም ሆስፒታል ጸሎት ክፍያ አይቀበሉ ግልጽ ነው ይሄ ጸሎት አይሰራም ይያልኩ አይደለም ለምድራዊ ህይወት ግን ሆስፒታል ምንድነው የሚቀበለው ገንዘብ ነው ስለዚህ ያንን ሶሉሽን መቼ ነው ማበጀት ያለብን አሁን ናው ስለዚህ የሄልዝ ኢንሹራንስ ውስጥ ያላችሁ ሰዎች አላችሁ ይገባችሁ አቤትኛው ገንዘቤ ለሚለው ኦኬ አሁን ካልገባው እንዳለ ጊዜን ሐሳቤን ጉልበቴን ተጠቅሜ ህሊናዬን ተጠቅሜ የጸሎት ኃይሌን ተጠቅሜ ምን ማድረግ አለብኝ ማለት ነው ይሄን መገንባት አለብኝ ማለት ነው ሶሉሽን ለምን መታመም አይቀርም ይብዛም ይነስም እኔ ባልታመም ከቤተሰቤ ውስጥ ከቤተሰቤ ባይታመም ከጓደኞቼ እያለ ይቀጥላል አይደል ስለዚህ በዙሪያችን ሰው ሊታመም ልትጠይቁ ስትሄዱ ራሳችንን ማሰብ ያስፈልጋል ብዙ ሰው ግን አይመስልንም ቀብር ስትሄዱ ነገ እናንተ እዛ ጋር እንደምትሆኑ አስባችሁ ታቃላችሁ ብዙዎቻችን አይመስልንም ናይ የሰው ልጅ በቃ እንደዚህ ከንቱ ነው እንላለን ጭራሽ የሞተውን የሚያማሰዋል ለብጭራሽ ይገርመኛልና ተራ በተራ እኮ ያጆችን እስክንሄድ ግን ምርጥ ህይወት መኖር አለብን ያንን ለመኖር ራሳችንን ልንቀይረው ይገባል በተሰጠን ምን ስጦታ ስጦታችን ምንድነው ቻሌንጃችን ፈተናችን ሁላችሁም የፈታችሁት ችግር ያክል አድጋችኋል ግን ልባንልም ስጦታዎቻችን ችግሮቻችን ናቸው ስለዚህ ዲማንዲንግ ሲቹዌሽን ውስጥ እንደዚህ ገብተን ይሆናል የሚቀጥለው ምንድነው ሰርከምስታንሶቹ አንዳንድ ሰርከምስታንስ ውስጥ ሆነን ልንሆን እንችላለን ለምሳሌ በስራ ውስጥ ፈተና ይገጥመናል ያ ፈተና ወይም ደግሞ ያ ሁኔታ ሰርከምስታንስ በቢሮ ውስጥ ከቢሮ ሰዎች ጋር የሚያጋጭ ነው አንደኛው ጆብ ዲስክሪፕሽን ተሰጥቷቸዋል እንዴ ታደርጋለህ እንዴ ደሞ ማድረግ አይቻልም ከዛ የሥራ ባልደረባችሁ ደግሞ የሆነ ችግር ይፈጥራል እናንተ ደግሞ ችግሩን ሪፖርት ማድረግ በጆብ ዲስክሪፕሽናችሁ መሰረት ሪፖርት ማድረግ አለባችሁ ነገር ግን ደግሞ ሪሌሽንሺፕ ዚጋ ጓደኛችሁ አለ እሱም ተሳስቶን ያጠፋው ሪፖርት ባደርግ ጆብ ዲስክሪፕሽኑን አሟላለሁ ሪሌሽንሺፑ ኤክስ ይሆናል ለሪሌሽንሺፑ ብዬ ዝም ብል ደግሞ ስራዬን እየበደልኩ ነው እንደዚህ አይነት ሰርከምስታንስ ውስጥ ገብታችሁ አታውቁም ይሄ ምንድነው ችግር ነው ሌላ ደግሞ ኦብስታክል እንቅፋት ይገጥመናል እንቅፋት ማለት ወደ ስራ እየሄዳችሁ መንገድ ይዘጋል ያ ምን ይሆናል ኦብስታክል ይሆናል ያላችሁን ገንዘብ ላይበቃችሁ ይችላል ከዚህ ሲቹዌሽን ውስጥ እንዴት ነው አሸንፈን ምንም እናረጋ ኦቨርካም የምናደርገው ቻሌንጁ አለ ከውጭ መጣ ሰየው ቻሌንጅ ሲመጣ ምንድነው የምታረጉት በህይወት ሲመጣ ጎሽ ግቡ እዚህ ጋር ልክ እንደ መደርደሪያ ማለት ቤታችሁ ውስጥ መደርደሪያ ካለ ከሌለ የሐሳብ መደርደሪያ አዘጋጁና ደርድሩ የገንዘብ ችግር እዚህ ጋር ተደርደሩ የትራንስፖርት ችግር ያለ አዲስ አበባ አለ ዋናው ችግር እሱ አይደል ሰው እኮ ዋና ስራው ትራንስፖርት ላይ መሳፈር ሆኖ ስራው ደግሞ እንደ ትራንስፖርት ነው አይደል የሚታየው እና ሰርከስ ኔት እዚህ ለኛል ከሰብሊ ጋር ወደ ቤተል የትራንስፖርት ላይ የመውጣት ድሉ ሲኖረንና ገንዘቡ ሲኖረን እንደ ዘንድሮ አይደለም ዘንድሮ ወረፋ አለ አይደል ያኔ ወረፋ የለም በእኛ ጊዜ ድሮ ያሸነፈ እኮ ነው የሚገባው ድሮ አሁን ቢያንስ ምን አለ ዲሲፕሊን ቀድሞ የመገኘት ጉዳይ ነው ተሰልፎ ሜድ ዋው አሜዚንግ እኔ እኮ በእኛ ዘመን እሱ ሳይኖር ነው የወረድኩት ከዛ አንዳንድ ወረፋዎች ወደ ኋላ የወረፋውን ጫፍ ለማግኘት ስትሄዱ ወደ ስራ ብትሄዱ ኖሮ ትደርሳላችሁ የወረፋው ርዝመት አሁን ይህንን እንደዚህ ስለወራሁት እውነት እኮ ነው ያለው እውነት እኮ ነው እንድትሉ አይደለም እውነት ነው ከወረፋው ላይ ለመውጣት ቆርጠሃል ወይ መወሰን አለባችሁ ከዚህ ወረፋ መውጣት አለ አንዳንድ ሰው እንደማይወጣ ያስታውቃል አሰላለፉን አይታችሁ ያስታውቃል ገባበሉ እንጂ ይላል ገባበሉ እንዴ ይሄ አይወጣም በቃ ተመችቶታል ለሰብሊውል ግዜ ላት ነበር ይብላኝ እዚ ለሚቀሩት ትራንስፖርት ላይ ሆነን
እንደዚህ ይዤ ተንጠልጥዬ ይብላኝ እዚህ ለሚቀሩ እኛስ ወራጆች ነን። ስለዚህ ይብላኝ ችግር ውስጥ ለሚቀሩ እኛስ ምንድን ነን? ወራጆች ነን። ይሄ ችግር የተሰጠን ችግሩ ላይ ምን እንድናረግ ነው? እንድንወጣበት ነው የተሰጠን። ይቻላል ወይ? አዎ ከወሰንን ፈጣሪ የሚረዳው በውሳኔያችን ላይ ነው አይደል? የታለው ውሳኔ? ባንክ ለመበደር ስትሄዱ ፕሮፖዛል አይደል እንደምታስገቡት? እና ፕሮፖዛሉ እንዴት ዲቴል እንደሆነ አይታችኋል ወይም ደግሞ ታውቃላችሁ? አንድ ቢዝነስ ፕላን ማስገባት ብትን ያለ ነው አይደል? በዝርዝር እኮ ነው። ምን እንዳለብህ፣ ምን ንብረት አለ፣ ምን ገቢ አለ፣ ምን ለመስራት አቅደሃል፣ እንዴት ገበያ ላይ ኮምፒት ለማድረግ አስበሃል፣ በአኑዋሊ ምን ያክል ታተርፋለህ፣ ከትርፍ ውስጥ ለምን ለምን ታወጣለህ፣ ለእኔስ እንዴት አድርገህ ነው እዳውን የምትመልሰው፣ ይሄንም ደግሞ ስትበደር ምን ማስያዣ የምታስይዘዋለህ። እነዚህ ሁሉ ነገሮች ካልኩሌት ይደረጋሉ አይደል? ለማ ለባንክ ብር ለማግኘት። ዌር ኢዝ ዩር ፕሮፖዛል? ለፈጣሪያችሁ ሴት አለ ፕሮፖዛላችሁ? ለእኔ እሱ ያቅልኛል የሚሉ ሰዎች አያውቅልህም። አሁን በንቀት አይደለም ማወራው፣ ማን ስለሆንክ ነው ላንተ በዝርዝር ፕሮፖዛል? ሰው ያስባል፣ ፈጣሪ ይፈጽማል። አፈጻጸም የማን ነው? የሱን። ማሰብ የማን ነው? ዳዊት ድሪምስ የሚለው ስልጣን ያስፈልጋው ማሰብ የሰው ልጅ ኃላፊነት እንደሆነ ለማሳወቅ። ብዙ ሰው ግን የራሱንም ኃላፊነት ለፈጣሪ ሰጥቶ የፈጣሪንም ለፈጣሪ ሰጥቶ እድሉንም ይጠብቃል። እድልህ ሞት ነው የሚሆነው። የተለየ ነገር አይመጣም። አካባቢው ኢንቫይሮንመንቱ ችግር ያመጣል። አዎ ላንተ ችግር ሲመጣ አስገብተ ፈጣሪው ይሄን እየሰጠኝ ኦኬ፣ እዚህ ችግር ላይ እንደወጣ ብቃት ብቻ ስጠኝ፣ ጥንካሬ ስጠኝ፣ እድሜና ጤና ስጠኝ፣ ለመውጣት እኔ ሳልሰንፍ ምን አደርጋለሁ ግጥም አድርጌ እሰራለሁ ብለን መወሰን አለብን ይለብን። እንደዚህ ለወሰነ ሰው ፈጣሪ ይረዳዋል አይረዳውም? ይረዳዋል። የብዙዎቻችን ችግር ለችግራችን ዛሬ አንድ ጸሎት አለን፣ ከዛ ዞር ዞር እንልና ሌላ ነገር ደግሞ እንሰማለን። እሱ እኮ ቡቲክ ጀምሮ እኮ በጣም ሰክሰስፉል ሆነ ምናምን መኪና ገዛ አሉ ሲባል እኔ እኮ እዚህ ጋር ያሰብኩት ካፌ ሊሆን ይችላል አሉ ትውት አድርጌ ደግሞ ቡቲክ ያበላል አሉ ወደ ቡቲክ ሰፈር፣ ከዛ ቡቲክ ለመክፈት ደግሞ ብዬ እንትን ስል ሌላ ሰው ደግሞ ከጎረቤት በሊቢያ በኩል አድርጎ የሆነ ቦታ ሄዶ ብር ልኮ 55 ኢንች ቲቪ ላከ አሉ ሲባል ዋናው ሊቢያ ነው ደግሞ ብዬ በዛ በመንገድ ለመሄድ እዛ ደርሼ ደግሞ የሆነ ሞክር ሞክርና ደግሞ ሳጣ ምን ይዤ ልመለስ? ያሰበውን ሁሉ እኮ እየረዳው ነው አይታችኋል። ለቡቲክ አሰበ፣ ከዛ መርዳታ ሲጀምር ፈጣሪ በጀት ምናምን አይዲያ ፈሰስ ማድረግ ሲጀምር ሰውየው ትቶታል። ያ በጀት ለሌላ ሰው አገልግሎት ላይ ይውላል። መጽናት በጠየቅንበት ቦታ ምን ማድረግ ያስፈልጋል? መጽናት። ችግር የሌለበት ቦታ አለ? ዴቭ አንተ ይሄንን መድረክ ጀምረህ እዚህ ለማድረግ ችግር አልገጠመ? ግጥም ያለ በጣም ብዙ ተስፋ የሚያስቆርጥ ችግሩ ደግሞ አንድና ሁለት አለው እንዴ? የተለየ ስም እስኪሰጥ ድረስ ብቶስ አርፌ ኮምፒውተር ስራዬን ብሰራ። ኮምፒውተሮቹ በነገራችን ላይ አያሙም አይደል? ኮምፒውተር ዴቫውን እያስመጣም ምን መገጣጠሚያ ቢከፍት ምንም አያሙትም። በሰላም ይመጣሉ፣ ይሸጣሉ፣ ገጣጠማሉ፣ ይሄዳሉ። ግልግል ቢልስ ይሄ ስንት ሰው ህልም መና ሆኖ ይቀራል አይደል? ለተሰራንበት ቦታ ሐሜት ቢመጣ ሐሜት እንችላል። ግልጽ ነው። ሐሜት እንደሆነ ስለማትሰሙት ነው እንጂ አለ። ሶሻል ሚዲያ አይደለም የሚያማው፣ ሰው ነው። በፊት ማሰሚያው አልነበረም፣ አሁን መስሚያው አለ። መርጣችሁ ስሙ። ሰው በገዛ እጁ ጎርጉሮ ይናደዳል። ስለዚህ ቻሌንጅ አለው። አዎ ኦብስታክል ይገጥማል። አዎ ድንገት ከስራ ተባረሃል ይመጣል። ተመርቃችሁ ስራ መፈለግ አንድ ዓመት ሁለት ዓመት ሶስት ዓመት እዚህ ቤት ትኖራላችሁ። ስራ እየፈለጋችሁ የለም ታጣላችሁ። ለነገሩ ከፈለጋችሁ ነው ያልኩት። ብዙ ወጣቶች ዘንድሮ ቤተሰብ ነው የሚፈልግላቸው ስራ በስተርጅና። 18 ዓመት የሞላችሁ ሰዎች ሁሉ ቀንድ እንዳወጣችሁ እንድታውቁት እና እምቧ እያላችሁ ነው ቤት ውስጥ እኮ የምትገቡት። ማታ ማታ ስትገቡ እምቧ መጣች ላሟ ማትታለም ማለት ነው። ስለዚህ ቻሌንጅ እንደዚህ ከሆነ ኮዞቹ ምንድን ናቸው? እንግዲህ የቻሌንጅ ሶርሶቹ የተለያዩ ናቸው። የምናየው ሜጀር ናቸው፣ ዋና ዋናዎቹን። በጣም ብዙ ይኖራል፣ ዋና ዋናዎቹን ግን እዚህ ላይ እናያለን። የመጀመሪያው ከላይ እንደምታዩት ኤክስተርናል ኢቨንትስ ቢዮንድ ዋንስ ኮንትሮል፣ ከባለቤቱ ቁጥጥር ውጪ የሆነ ውጫዊ ምክንያት። እናንተ በኖራችሁበት ሰፈር ድንገት ጎርፍ ይመጣል አይደል? ስለዚህ
that's a challenge. ስለዚህ ኤክስተርናል ምን እንላቸው አሉ? ከኛ ቁጥጥር ውጪ ኢኮኖሚው ላይ ሊሆን ይችላል የሚመጣው ሀገራት ላይ ሊሆን ይችላል ሰላም ማጣት ላይ ሊሆን ይችላል ወይንም ደግሞ የ ድንገት ያለን ነገር ሲቋረጥ ገቢ ሊሆን ይችላል ወይንም ያለን ጤንነት ላይ ድንገት ዲያግኖስ ዶነን የሆነ በሽታ አለብህ እንባላለን ይሄ ምንድነው ኤክስተርናሊ እኛ ከምንጠብቀው ውጪ እኛ ፕላን ያደረግን እየኖርን ድንገት ይመጣል ነው ያ በሚመጣበት ጊዜ እንዴት ነው ሶልቭ የምናረጋው እናያለን የመጀመሪያው ግሩፕ ስኑ ሁለተኛው ግሩፕ ደግሞ ፐርሰናል ሪሌሽንሺፕ ነው ሪሌሽንሺፕ በተለይ በእኛ ኮሚኒቲ በጣም ብዙ ሰዎችን ስትረስ ውስጥ የሚከት ነው ከቤተሰብ ጋር ከወንድም ጋር ከጓደኛ ጋር ከጎረቤት ጋር ከስራ ባልደረባ ጋር ያለ ይቀጥላል ማለት ነው ስለዚህ ሪሌሽንሺፕን እንደዚሁ ቻሌንጅ ሲመጣብን እሱን ሶልቭ ካላደረግን ምን ይፈጠራል ማለት ነው ችግሩን እየደገምን ይዳልን ከዛ በኋላ ሰው ብለን የሆነ ነገር መናገር እንጀምራለን ሰው ማመን ቀብሮ ነው እኮ ሰዎች ይላሉ ከቀበርኩት በኋላ ለምን አምነዋል ማመን ያስፈልጋል እንዴ ከተቀበረ በኋላ ስለዚህ ያን ያክል እኮ ነው አያችሁ ምን ያክል ቻሌንጅን ኦቨርካም ማድረግ ሲያቀተን እንደምናስቀምጠው ማለት ነው በከፋ መልኩ ስለዚህ እንደዛ ሳይሆን በቁም ይያለ የተወደድን ከግጭት በኋላ አብረን መንቀጥልበትን መንገድ ሶልቭ ካደረግን ግጭቱን ያመጣውን ነገር ስለምናቅ እሱ ምን እንደማይመቸው ነው ምን እንደማይመቸው አውቀን የተሻለ ህይወት መኖር እንችላለን ስለዚህ ፐርሰናል ሪሌሽንሺፕ ሌላው ፋይናንሻል ስትራግል የገንዘብ ስትራግል ከስር የሆነው መሰረታዊ ስለሆነ ይመስለኛል በተለይ ከሰብሊም ጋር ከመጋባታችን በፊት የኖርነው በዛ ስትራግል ውስጥ ስለሆነ እንተዋወቃለን ማለት ማንም ለኛ ቤት ሊኮራ ይችላል እንተዋወቃለን ማለት ከመታጠባችን በፊት ሻወር ከመውሰዳችን በፊት በትራንስፖርት ከመሄዳችን በፊት ከመልበሳችን በፊት ምናምን በደንብ ነው እንተዋወቀው ስለዚህ መኮራራት አይቻልም which is very good አንዳንድ ሰዎች ለመጋባት የሚደረድሩ አሉ ምናላት ምናለው ሊስት ተደርገው ማች የሚደረጉት እንትኖቹ ናቸው ማቴሪያሎቹ ናቸው ይሄ ዳማ ጨዋታ ነው የሚባለው አይደል ተጠርደርድሮ መጫወት እሱ ትዳር አይደለም ስለዚህ በዛ ሌቭል መኖር ይቻላል ወይ በዚህ ዘመን አው ይቻላል አለበለዚያ ዓለምን ለምሳል ካላችሁ ባይዘ ወይ በጣም በጣም እንትን የሆነ ሮቦት የመሰለ ህይወት ነው ምን ነው ህይወት የሚል ትዳርን መኖር እንችላለን ስለዚህ ፋይናንሻል ስትራግል አለ እንዴት እንፍታው ነው ለምን በስነ ስርዓቱ እጅና እግራችንን እንደዚህ ሰብስበን ነው እኛ የፈታነው በቤታችን ውስጥ ያንን ለመፍታት ግን ስራ አለ ወደ ውስጥ የሚያለብ ስራ ላብ ወደ ውጭ ነው ጥሩ ወደ ውስጥ ወደ ውጭ ሁሉም ያይላል በቲክቶክም ልትቀርጻው ትችላል ወደ ውስጥ የሚያለባችሁ ላብ ግን እናንተና መድኃኒዓለም ብቻ ነው የምታዩት በኔ ደረሳ ይدرسብካል አንድ ሰው ወደ ውስጥ አለቦት እኮ ነው ወደ ውስጥ ያለቦት ነው በኔ ደረሳ ይدرسባችሁም ይባል እኔ እኮ ምናም ብላችሁ ጮክ አርጋችሁ ስትናገሩ ለሌላው ኬጂ ነው እናንተ ችግር በሰው ፊት የማይወጣ ችግር ይዘን ስለጋነን ነው ትልቅ ይሆናል ማለት ግን ችግሩ ለባለቤቱ ችግር ነው እንዴት ይፈታ ነው አሁን ችግሮቻችሁን ለመፍታት ዝግጁ ናችሁ ወይ በርግጥ መድረክ ላይ አይደለም መፍቴ የሚታደለው ከሰውም እንጠብቀን አይደለም ዝግጁነት ግን ከዛ ይመጣል ዲዛየር ጠንካራ ፍላጎት ከችግሬ ወጥቼ መኖር በነገራችን ላይ እንደ ሰበር ዜና መነግራችሁ የምንኖረው ህይወት በዚህ ምድር ላይ ስካውን እኔ ባለኝ መረጃ አንድ ነው ያብዛኞቻችን አንዋራር ግን ሰባት ያለን ነው የሚመስለው በዚህኛው እየተሰዳደብን የታባጡ እየተባባልን እያሾፍን እየተጣላን አይቻልም ይያልን ባክከልኩ አልፍ ይያልን እና በሚቀጥለው ሰመጣ አንዋራለው አይነት አይመስላችሁ አንዋራችን አንድ ዩኒክ ዋሊያ እንኳን 200 ሞሉ ተብሎ እንዴት ኮሚቴና እንትን መስሪያ ቤት ተቋቁሞለት በቁጥጥርና በበጀት ቆኑ እንንተ የዋሊያ በጀት እንዳለ ታቃላችሁ ይሄ ብርቅዬ እንስሳት 200 ሆኖ አነሱ ተብሎ እኔና እናንተ ስንት ነን አንድ ምንም በጀት የለም ካገሪቱ አይደለም ከራስ የራስ መንግስት አንተነ የራስ አመራር አንተነ የራስ ገንዘብ ሚኒስቴር አንተነ ሶርሱ ደግሞ ከላይ አለ ፈጣሪ ባይዘው የበጀት ለመልቀቅ ዝግጁ ነው ጠያቂ የለም ፕሮፖዛል የሚያመጣ የለም ኮምፕሌን ነው ምን ነው ረሳን ሲባል ስለ የመርሳት ፋይል ነው የሚከፍ አስተውሰኝ እንኳን አይለም ምን እኔን ማረስቶኛል ነው የሚለው ረስቶኛል ኦኬ መርሳትን ጨምሩለት ላለው ይጨመ መርሳት በህሊናው ላለው በይበልጥ ይረሳል
مفتيه بهلينا ولالو بزو مفتيه يتجمرلتال مچوت بهلينا ولالو مچوت بقوس يتجمرلتال سلازي فاينانشال ستراجل يميقتلو يهلزي ايشو يتينا ايشو مدراوي چگر انداينورباچو كفلگاچو اندنو ميدرگو مموت لذي نو سو سيموت من ادرگ يبالا ار كمچگر فايل وطا مالت عرف بيانس فاينانشال چگر አይገጥመው ይገጥማል درسው ይመጣ ኤክስፒሪየንስ የለም እነዚህ አራቱ ችግሮች አይመለከቱትም ስለዚህ በሰባቱም የህይወት ክፍሎቻችን ላይ እነዚህ አይነት ችግሮች ሊኖሩ ይችላሉ በገቢ በመንፈሳዊ በማህበራዊ በቤተሰብ በራይ በአላማ በደስታ በህሊና ወይም በእውቀት በጤና እነዚህ ሊኖሩ ይችላሉ ቻሌንጅ ምን ሊያመጣ ይችላል የመጀመሪያው ስትረስ ዛሬ እናንተ የምንኖረው ስትረስ ውስጥ ከሆነ ህሊናችን ሁሉ ግዜ ፋይት ኤንድ ፍላይት ሜካኒዝም ውስጥ ነው ፋይት ኤንድ ፍላይት ሜካኒዝም ውስጥ ሆነን ማለት ስትረስ ፋይናንሻል ስትረስ ሊሆን ይችላል የጤና ስትረስ ሊሆን ይችላል የትራፊክ ስትረስ ወደ ቢሮ በጊዜ መድረስና ለመድረስ ሊሆን ይችላል ወይም ደግሞ ስራ ማግኘትና ለማግኘት ወይም ደግሞ ከሰዎች ጋር ተጋጭቶ ሰላም መሆንና አለመሆን በሚለው ውስጥ ስትረስ ነው ስንኖር ምንድነው የሚፈጠረው ቦዲያችን ሁሉ ግዜ ከኢሚዩኒቲ ቢልድ ከማድረግ ይወጣና ፕሮቴክሽን ላይ ይሆናል ከቢልዲንግ ከግሮዝ ወጥቶ ወደ ፕሮቴክሽን ላይ ምን ይላል ጦርነት ላይ ኒውትሪሽኒስቶች ምናምን በብዛት ያስፈልጉናል ያስፈልጉም የተመጣጠነ ምግብ ምናምን ይባላል እንዴ አይደለም በዛ ሰዓት መሳሪያ ነው አለም ያስፈልገው ሰውነታችን ስትረስ ድሆናችሁ ማለት ኦልዌይስ ጦርነት ላይ ነው ስለዚህ በሽታ መከላከል ምናምን በጉንፋን የሚተኛ ትውልድ ይፈጠራል ማለት ነው ባጭሩ ስትረስ ድስትሆኑ ኢሞሽናሊ ኢንተሊጀንት ለመሆን እንቸገራለን ጤናችን እየደከመ ይመጣል ያሰቡማ ፋይናንስ መገንባት ተውት ሌላ ቅንጦት ነው የሚሆን ሰርቫይቫል ብቻ ይሆናል ስትረስ ከሰዎች ጋር ምን ያው ሪስክ ነው እንዳል ከገንዘብ ጋር ነው ሰዎችን ምን ለካው ስለዚህ ገንዘብ አገኛለሁ አላገኝም አገኛለሁ አላገኝም ይሆናል ስለዚህ በጣም አርቲፊሻል ላይፍ እንኖራለን ማለት ስትረስ ሁለተኛው አንሰርቴኒቲ እርግጠኛ ለመሆን በሁኔታዎች እርግጠኛ ለመሆን በንግድ እርግጠኛ ለመሆን በአገር እርግጠኛ ለመሆን በጓደኛ እርግጠኛ ለመሆን አንሰርቴኒቲ ሌላው ደግሞ ዲስኮምፎርት ነው አለመመቸት ማለት ሰው አይመቸንም ጤናችን አይመቸንም ኑሯችን አይመቸንም ከዛ ዲፕሬሽን በቃ ትንሽ ዲፕረስ ዶኛለሁ ይላሉ እድሜ ስንት ነው ስትሉት 21 እንዴ 21 ላይ እኮ እጅግ በጣም ኢነርጂቲክ የምትሆንበት ወቅት ነው እጅግ በጣም ደስተኛ የምትሆን ምን ላርግ ታዲያ ራሱ መባል የለ በዲክሽነሪ ውስጥ መኖር የለበትም በፓወር ሪስክ ውስጥ ብትገባ ብትነግድ ብትሞክር ብትሮጥ ብትወድቅ ድጋሚ የተነሳ የምትሞክርበት ላይ ስትረስ ለምን አውቶማቲክ ነርቭስ ሲስተም ውስጥ ነው ያለ ነው ስለዚህ ከዚያ መውጣት ያስፈልግ ቻሌንጅ እነዚህን ያመጣብናል ምን ማድረግ እንችላለን ታዲያ እነዚህን ያመጣል ኦኬ አምጥቶብናል አው የግድ እዚህ እንድንነገረን አያስፈልግም ነገር ግን ሪያላይዝ እንድናረግ ነው እዚህ አሁን የመጣነው ስለዚህ what can i do ምን ላርግ ታዲያ እኔ ለምኖቼ ለችግሮቼ አንደኛ አዳፕት መደረግ ያለበትን አዳፕት ማድረግ ያለብን ለምሳሌ ሰሞኑን ይሞቃል አይደል ይሞቃል አንዳንድ ሰው ከተለያየ ነገር ጋር ስምንተኛው ሽጋኩ ሁሉ የሚያያይዟል ስለያያዝከው መቼም በረዶ ከኖርዝ ፖል አይመጣልንም ወደዚህ ሙቀቱን በይበልጥ ከውስጣችን ሌላ ሙቀት ከመጨመር ይልቅ you need to adapt አለባበስ ሊሆን ይችላል ከቻልክ ኢኮኖሚው ካለ እሱን መቀየር ኤሲ መግጠም ከቻልክ ከትገጥማለ አለበዛ በቃ ይሞቃል by the way ይሞቃል እኮ የድሬዳዋ ሰው እዚህ ቢመጣኮ ሊበርደው ይችላል ብርድ ሊመታው ይችላል በዚህ ማለት ነው አሁን እዚህ ቤት ቢገባ የድሬ ሰው በጣም ይበርዳል በሩን ተዘጉት ሁሉ ሊል ይችላል ለምን ያኛውን አዳፕት አርጓላ አሁን ቴምፕሬቸር ብቻ አይደለም ማውራት አጠገብህ የሚሰሩ ሰዎች ምን ያደርጋሉ ከሱ ጋር ምን ማድረግ ይቻላል አዳፕት ማድረግ ይቻላል አይቻልም ለምሳሌ አብዛኞቹ ኮምፕሌን የሚያደርጉ ከሆነ ኮምፕሌን ከሚያደርጉ ሰዎች ጋር አልኖርም ወይም ደግሞ እንዲ ኮምፕሌን አታርጉ ብሎ ለማስተማር ከመሞከር እንዴት ነው አዳፕት አርጌ ራሴን ስትሬንግዝ መጠበቅ ያለብኝ እሺ አሁን በኑሮዬ ላይ አሁን ባለው የኑሮ ሁኔታ ላይ ኢኮኖሚ ሁኔታ ላይ እኔ ገቢና ወጪ አልተመጣጠንም ወጪ እንደዚህ ነው ገቢ እንደዚህ ነው በጣም ኔጌቲቭ ነኝ ምን ላድርግ ይሄኛውን አዳፕት ማድረግ ነው ወይስ ሌላ ሶሉሽን ነው የሚያስፈልገው አዳፕት ሁሉንም አዳፕት አርጋችሁ ማይደረግ ሌቭል ለምሳሌ አለመብላትን አዳፕት አርግ ይባላል መራብን ትንሽ መለማመድ ይቻላል ነገር ግን አለመብላት አዳፕት የሚደረግ አይደለም
የብዙ ሰው ችግሩ ድህነትን አዳፕት ያደረገ ይኖራል እሱን አዳፕት ማድረግ አይደለም የሚያስፈልግ ኦቨርካም ነው ማድረግ ያለብን ስለዚህ እንዴት ሁለተኛው ምንድነው ኦቨርካም ሊደረግ አዳፕት ሊደረግ የሚገባው which is unchangeable የሆኑ ነገሮችን ምን እናረጋለን አዳፕት እኔ መጀመሪያ ስራ ስቀጠር የኢትዮጵያ ንግድ ባንክ ነበር የገባሁትና ሁለተኛ አለቃዬ 9 ወር 10 ወር ከሰራው በኋላ ብቻዬን ታይፕ አረጋለሁ ኤክስፖርት የሚደረጉ ኤልሲ በታይፕራይተር ብዙ ነው የምጽፈው ኤልሲ ከዛሱ ፋክስ ይደረጋል ወደ ውጪ እና አንድ ስፔሊንግ ከተሳሳታችሁ ችግር ነው ወረፋ ብዙ አለ እኔ ብቻ ነኝ ያለሁት ክፍል ውስጥ ታይፕ ማደርገው እሱን ታይፕ ያደረኩልካለውና አንዳንድ ጊዜ ላይን ባይ ላይን አንበባ አለቃዬ አንድ ስፔሊንግ ከተሳሳተ ለምን ቴሌክሱ በተሳሳተ መልኩ ከተላከ ከዛ ትልቅ ችግር ይፈጠራል በእንትኖቹ ማለት በነጋዴዎቹ ላይ ስለዚህ መጣ ባንክ ውስጥ ሱት ከረባት አድርጌ በኩርኩም መጣኝ አንተ አንገቴ ልታስቆርጠኝ ነው ትለኛለች እና ምንድነው ማደርገው ሰዓት አይና 4 ሰዓት ከሩብ ላይ አለቃዬ አንገቴ ልታስቆርጥ ነው ብለን በኩርኩም አለችኝልና ከዛ ምሳ ሰዓት ምሳ ስንበላ ለጓደኞቼ ነግራቸዋለሁ ይስቃሉ እነሱ በቃ አዳብ ታርቀዋል ምን አባቷ ምናም በቦክስ ብላት እኮ ይችላል ግን ሐሳቡ ምንቱንም የለኝም የመደባደም ማለት ነው ብዙ የኑሮ ድብድብ አለብኝ እንደገና እዛው ውስጥ የመግባት እንትኑም የለኝምና አሁን መታችኝ አልኳችሁ እንጂ ትዝም አይለኝም እኔ ነግሬያቸው ጓደኞቼ ሲስቁ ነው የሚታየኝና ያ ፈኑ ነው ማስተዋውሰው ስለዚህ ምን ማድረጋል አዳፕት ምታረጉትን አዳፕት ኦቨርካም ምታደርጉትን ደሞ ኦቨርካም financially ችግር ሲገጥመኝ በየወሩ መበደር ብቻ ሲሆን ከመስሪያ ቤት መቀየር ማቀው ስራ መቀየር ብቻ ስለሆነ ቫካንሲ ፈልጌ መስሪያ ቤት ቀየርኩ ስቀየር ደሞዙ ያው ነው ችግሩም ያው ነው ሌላ ቀየርኩ በሶስት ጥፍ ደሞዝ ያድጎ ቀየርኩኝ እዛ ችግር ደሞዝን ከፍ በማድረግ ኦቨርካም ይደረጋል ብሎ እንደማሰብ ትልቅ ችግር የለም ራሱ ችግር ነው አንድ ሰው ምን ይላል ሲያሰለጥን ትንሽ ባሊና ትልቅ ባሊ በመሸከም ማከል ትልቅ ደሞስ ትልቅ ባሊ ነው ሲያሸክሙ በዛው ክራይቴሪያ ይሰጣዋል የምትበላበት ሬስቶራንት መቀየር አለበት አይደል በዚህ ፖዚሽን የሚበላው እንትን ነው እዛ ጉሊት አትሄድም የምትለብሰው ልብስ እንዲ ነው ስለዚህ ለራሱ ለመስሪያ ቤቱ ነው የምትለብሰው የምትበላው አንተ ምን የለህም ማለት ነው ለራስ ስለዚህ ያንን ሞከርኩ ስለዚህ እሱ አዳፕት የሚደረግ አይደለም ማለት ነው ኦቨርካም ለማድረግ ዩኒት ሶርስን ኢንካም ጀነሬት የምታረግበት ሶርስ የሮበርት ኪዮሳኪን መጽሐፍ ሳነብ ኳድራንት መቀየር አለብ ከኢምፕሎይመንት ኳድራንት ወደ ሰልፍ ኢምፕሎይመንት ኳድራንት ዛ ደሞ ሪስክ አለ ያንበሶቹ መንደር ነው ደሞዝ ባይ ዘ ዌይ እጅግ በጣም ታማኝ የሆነ ሰውዬ ነው 29 ቀን ይጠፋል አንድ ቀን ይመጣል 29 ቀን ይጠፋል ችግሩ ድንክ ነው አያድግ ሚተርፈን እንትኑ ነው ይሄ ፖዚሽኑ ደስ ይላል የእንትን ምናምን ኮኦርዲኔተር ሲባል ደስ ይላል አይደል ማኔጀር ነኝ የእንትን ደስ ይላል ኑሮ ማኔጅ አታደርግ የድርጅቱን ስራ ግን ማኔጅ ታደርጋል ስራዎቹን እየተሳደብኩ አይደለም ሚስ አንደርስታንድ አታድርጉኝ ኢምፕሎይመንት እንደዛ ነው ይላል ሮበርት ኪዮሳኪ ከዛ ሰልፍ ኢምፕሎይመንት ውስጥ ግባ ከዛ ደግሞ ቢዝነስ ኦነር ሲስተም መገንባት ከዛ ደግሞ ኢንቨስትመንት እስካሁን ድረስ ኢትዮጵያ ውስጥ ኢንቨስትመንት የለም አሁን ካፒታል ማርኬት ጀምሮላችኋል ኢንቨስትመንት ምን እንደሆነ ወቁ እኔ ለራሴ እየተማርኩ ነው ሁለት ኮርሶች አሁንም ኮሜርስ እየተማርኩ ነው ፈተና አለብኝ ሰሞኑን እንደው ለምን ኢንቨስተር ለመሆን ኢንቨስትመንት ምንድነው የሚለው ማውቀ እኛ ጋር ሀገር ኢንቨስትመንት ፈቃድ ነው የሚሰጠው ኢንቨስተር የምትሆነው ሆነ ነው እንጂ መንግስት አውጅልህም በማታም አይኮንም ኢንቨስተር በገንዘብም አይኮን ገንዘብ ማሰራት የሚቻለው ጊዜ ሳትሰጡት እናንተ ካፒታል ማርኬት ውስጥ ብቻ ነው ስለዚህ ኦቨርካም የሚደረገውን ኦቨርካም ቦታ በመቀየር የሌለ ቦታ ዝናብ አትጠብቁ አይደል ከደመና በላይ ሄዶ ዝናብ መጠበቅ ይቻላል አይቻልም ዝናብን የምትጠብቁበት ባለበት ቦታ ነው ማድረግ ያለብን develop resilience ለአንዳንዱ ደግሞ ምንድነው የምታረጉለት ጽናት እንደ ኃይል አይነት ማ እየሮጣችሁ እግራችሁ ሲደማ ማለት ነው ደም እያዘራችሁ ጫማ ውስጥ ማለት ነው መሮጥ አልሰማም ችግሩን ማለት ያ ኃይል እኮ በጣም የሚገርም ነው ዶሃ ኳተር ላይ ሪከርድ መስበር ተብሎ ማኔጀሩ ምን አለው አዛ እንኳን ሪከርድ አይሰበርም አለው አይ ስንት ነው የሚከፍሉት 1 ሚሊዮን ዶላር እሰብራለሁ አድ ቃጠሎ ነው አይሰበርም ስለ ስንት ብር ነው ያልከው
እሱኮ ነው የሚነግረን በእውነት እንደዚህ እዚህ መድረክ ላይ ሆነ የሰማሁት 1 ሚሊዮን ኦሬዲ ሰብረውሉ 1 ሚሊዮን ዶላር አይደል እኔ ኦሬዲ በጀት አርጎ መሰለኝ ኃይለ የት ፕሮጀክት ላይ እንደሚያውሉ አስቦ ነው ሄዶ ሮጥ ብሎ የሚመጣው ብዙዎቻችንስ የሆነ ሰክሰስ እናስባለን ከዛስ ሙቀቱ አይቻልም ሰው ያሰራህም መንግስት አይፈቅድልህም ምናምን አለ አይደል እንዴ ጤናው የለህም ከዚህ በፊት አርገው ብትከስርስ አርፈ ተቀመጥ የሚለውን እንሰማለን ግብ ካስቀመጣችሁ በኋላ በህይወት ልቆይ እንጂ አንተ እርዳኝ እኔ ሄዳለሁ አቀበላለሁ ነው እንዴ አይነት የኃይሌ አቋም ያስፈልጋል አንዳንድ ሰው ይሄን ይባላል ሬዚሊየንስ እኔ አብዛኛውን ኢንካም ጀነሬት ለማድረግ ረጅም ጊዜ የሰራሁት ኔትወርክ ማርኬቲንግ ላይ ነው በጣም የምወደው ስራ ሰዎችን ረድቶ ማደግ የሚል እሱን ሲጀምር አልሰማም አለማም ብዬ እጄን ሰብስቤ ለጓደኞቼ ለቤተሰብ ሁሉ ነግሬ ይሄው ማዘርም እዚህ አልች ወንድሞቼ ሁሉም ባለቤቴም ሁሉንም አሰርቼ ኑን ይሂድ ወደ ስኬት ይሄን ሰብስ ሆረርተ የምታድግበት ብዬ ሲጀምር በጀመርኩ በስድስት ወር መበላው አጣው መበላው ሰጣ ወደ ስራ ኮሜድ ይቻለ አንዳንድ ጊዜ ሲቪ ልፍልብኛል ባይኔ ላይ ሷን ነገር እንት ልበላት ኖ አንድ ነገር ይዞ ጥግ ድረስ ማድረስ ግልጽ ነው ያንን ነገር 1998 ጀምሮ ለኢንካም መሰራው እሱ ነው ግጥማሪ ለምን ቢ ኳድራንት ላይ እንድትሆኑ የሚያደርግ አንድ ነገር ስለሆነ እሱን ይዤ ሰራ ይሄ በግርም ይሄ አዲስ አበባ ውስጥ አንድ ሰዓት ተኩል መንገድ ዝናብ እየዘነበባችሁ ሰብሊ ባለቤቴ የምወዳት ባለቤቴ አራሶና የራባት ምናምን ወተት መግዛት ሳንችል ለልጆቻችን እርጉዝ ሆና ከቃሊቲ እስከ ቤተል ድረስ በእግር ወክ ያረቀን አረፍቲ ድንጋይ ላይ ካፌ አይደለም ይያልን እንዴለም ይሄም ጊዜ ያልፋል ግልጽ ነው ያልፋል እኮ ባይዘው አንዳንድ ጊዜ ሬዚሊየንት መሆን ያስፈልጋል ይዞ እስከ ጥግ ድረስ ደስ ይለኛል ዛሬ ሳያት ዴቨሎፕመንት ሬዚሊየንስ በምን ምን ማረግ አለብኝ በቃ ሬዚሊየንስ ግድ ነው ፈተና ይሰጣል ለፈተና አልፈተንም አትበሉ ግጥም አርጋችሁ ፈተናችሁን ግን ምረጡ ለይቶ እዚህ መኖር ካለብን ሬዚሊየንት ያስፈልጋል ፈተናን ፈተናው ጥርስን ወደ ውስጥ አልቅሽ ያቃ በደንብ አልቅሽ ያቃል ቤት ስለሆነ እናንተ አጣቁ ግጥም ግን አልፏል ቤት ሲያቀተኝ አንድ ጊዜ ሁለት ጊዜ ሰብሊሱን ታቃለች ለምን ሳለቅስ ደሞ እሷም ተስፋ እንዳትቆርጥ ማለት ነው ስለዚህ ወደ ውስጥ እየለቀስኩ ማለት ስለሚያልፍ ከዛ ቀና ብለ እንደዚህ ሳውን ሰው ፊት ስትናገር ምንም አልቀሰም አጣቅናም ጀግና ተመስላል ያ አንደኛ ክፍለ ዘመን ጀግና እንዳለ ያለቀሰ ነው እዚህ መድረክ ላይ የሚመጣ so in order to navigate through challenge በፈተና ውስጥ ናቪጌት ያረግን መሄድ ካስፈልገን ምን ያስፈልጋል እነዚህን ሶስት ነገሮች መያዝ ያስፈልጋል ቤኔፊትስ ታዲያ የቻሌንጅ ደግሞ ቤኔፊት ምንድነው ጥቅም አለው አዎ ምንድነው ቤኔፊቱ አንደኛ ፐርሰናል ግሮዝ የሚመጣው ከምንድነው ከፈተና ነው በቅን ቡድን ውስጥ አብሮን ብሬክትሩን ፋውንድ ካደረግን ማከል 16 ነን ከዛ ማከል ግርማ የሚባል ልጅ ታመመ አንድ ጊዜ ሆስፒታል ቢመረመር እየቀየረ ቢመረመር ማግኔት አልቻለም እየከሳ 20 ኪሎ ቀነስኳል ኦሬዲ ቀጭን ነበር ቀድሞ ወፍራም እንዳይመስላችሁ 20 ኪሎ ቀነስኩ አሁን ለእንት ነው አይደለ ለአሪፍ ነው ምናም አሪፍ አይደለም ካርባ ላይ 20 አሪፍ አይደለም እና በቃ ማግኔት አልቻለም ወደ ቤት ሂድ ካላችሁ አንድ ሆስፒታል በቃ ሞቴን ጠብቅ ነው አይደል ከዛ በጣም እየተንገዳገድኩ ከቤት ወጥቼ ወካረጋለሁ አለ እንዶ ብጠነክር መንገለ ይሄድኩ eat right for your type የሚል መጽሐፍ አገኘው እሱን አንስቼ ሳነብ በደም አይነት ለመብላት ምናምን ያወራል አለ ኦኬ ስለዚህ ስቲል ምን ነው ለሞክር ሆስፒታሎች እንደሆነ ልቀውኛል አይደል ራስን መርምር ወደዛ ብለውኛል ስለዚህ የደም አይነቱን ያውቀና በዛ አይነት እየመረጠ መብላት ይጀም በአንድ ወር ውስጥ ጤንነቱ ተሻሻለ ዛሬ ከኛ ጋር ካምፓኒ ፎርም አድርጎ ከሞት ተርፎ ማለት ነው ትልልቅ ኢንካም ጀነሬት ያደረገ ቤት ውስጥ ለልጁ ለህቶቹ ቤት ውስጥ ላሉ ሰዎች ሁሉ ምን አድርጓል ሊስት አድርጎ የደም አይነታቸውን ዘይት የሚገዛው በደም አይነት ነው የሚበላው በደም አይነት ነው አይሰማም ሂ ኖስ ምግብ ሲበላ ኢሞሽኑን ያውቀዋል ዝም ብላችሁ ብታበሉት
من يتساسات النجار الدبلة ماوك درجاتشون بزوج سويتش كوسبيتال وده بيتي دوانا كلها شو ميتابلو سويتشن أما جاجب كايرو عندك زي ما زرنم من دزي يعني النات زي دي إن تنادر قال كونسلت أرقواتال بندزي إنت بزوج سويتشن سبورتي يا درج من هذا الرجع هي سو أياشو لراسو دكتور هون تالينجالو أو ألا زاري يزورا ين سلطان هي ستار በተሰጠው ፈተና ላይ እላዩ ላይ ወጥቶ ማለት ለብዙዎች ምሳሌ ሆኖ ለርኒንግ ኦፖርቹኒቲ ለመማር እድል ምናገኘው በመንድን ነው በፈተናችን ነው ሰው ሪሌሽንሺፕ ላይ ከተፈተነኩ ምን አባቴ ላርግ ብሎ ጓደኛውን የሚያማክረው ስለ ሪሌሽንሺፕ ነው አይደል መጻፍ የሚያነበው ስለዛ ነው ኦንላይን የሚጎረጉረው ስለዛ ነው በሱ ኤሪያ ላይ የሆነ ነገር ሲሰራ ከተገበረው ስለ አወራው አይደለም የሚቀየረው ከተገበረው ውጤት ያመጣል ከዛ በኋላ ለሌሎች የሚያስተምሩ أنا بلاتشون دتيلو ميرجاتشو يراساتشون فتنا مفتن يماي فتة فتنا ميبال يللم changeable كهونه unchangeable هونه من مارجنو بلنا accept إندنيك هلا تجر هلا تج signو روي تولد دسو من الدنيا درجو challenge accept أدركو على من يزور هلا تجول تجري للوسو ميستمر كونه يني ناين نان تفتنا يتين يون አብዛኛው ይሄኛው ይፈጠራል አስተሳሰባችን ይፈጠራል ስለዚህ እሱን ኦቨርካም ማድረጋል ሬዚሊየንስ ያስፈልጋል መጽናት ያስፈልጋል የጀመርነው ነገር ላይ ማንበብ መጠየቅ መማር መጸለይ መጾም ማድረግ ያለብንም በመንፈስም በህሊናም በቦዲም ማድረግ ያለብን አተኩረን ሶሻል ሚዲያ ያያልን ኳስ ያያየን ብዙ የተኛን ከሰዎች ጋር ሀሜት ያማን አይቻለም ስኬት ዋጋ ያስከፍላል ዲሲፕሊን አለው ስነ ስርዓት አለው ጓደኛ አብዝቶ አይሆንም መዝናናት አብዝቶ አይሆንም እንቅልፍ አብዝቶ አይሆንም ሀሜት አብዝቶ አይሆንም ስለዚህ የመማሪያ ኦፖርቹኒቲ ነው ፈተና ፈተና ሌላው ምንድነው ኦፖርቹኒቲ ፎር ሰልፍ ዲስከቨሪ ራሳችን የምናገኘው በምን ውስጥ ነው በተሰጠን ፈተና ውስጥ አንዳንድ ሰው እኔ ፈተና እንደዚህ ያለብኝ እንዲህ አይነት ችግር ፈጥሬያለሁ እንደዚህ ወድቄያለሁ እንደዚህ አልተሳካልኝም ስለዚህ እንዲህ ነኝ ብሎ ይላል ፈጣሪን እንዲያነ ብሎ አልሰራ ያ ፈተናው ዳንተ መጥቷል በፈተናው ወድቀሃል ፈተናው ላይ ቆመ ለብዙዎች ምሳሌ መሆን የምትችልበት ራስን ዲስከቨር የምታደርግበት ኢትስ አ ጊፍት ስጦታ ነው ከላይፍ ቻሌንጅ ጋር ዲል የምናደርገው ታዲያ እንዴት ነው እንዴት ዲል እናድርግ ላንዴና ለመጨረሻ ጊዜ ነው ከዚህ በኋላ ይሄ ችግር አይገጥመኝም የሚሉ ሰዎች አሉ አ ላንዴና ለመጨረሻ ጊዜ የሚገጥመኝ ለመጨረሻ እስክትሞት ድረስ ችግር ሁሉ ጊዜ ይመጣል የኛ አቲቲዩድ መቀየር አለበት ለችግር ይመጣል ፋይል አድርጎት ይቀመጥ በቤቱስ ከዛስ በኋላ ተራ በተራ እንዳስቸኳይነቱ ባንድ ጊዜ ሁሉንም ችግር ይፈታል እንዴ አይፈታም እኛነን የምንወድቀው ተራ በተራ መዘን ይያወጣን ዛሬም እሱን ነው መጨረሻ ላይ አይተንም እንደው ማለት ስለዚህ dealing with life challenges ምን ለማድረግ ነው deal ምናር to effectively manage and overcome challenges encountered እኔና እናንተ የገጠመን የገጠማችሁ የገንዘብ ችግር የኢኮኖሚ ችግር የሪሌሽንሺፕ ችግር የሰላም ችግር ሌላም የተለያዩ የጤና ችግር እነሱን ሊስት አርጓቸው ይህ ችግሬ ነው መጀመሪያ ችግርን ለመፍታት ሪኮግናይዝ ማድረግ ያስፈልጋል አንዳንድ ሰው እኔ ምንም ችግር የለብኝም ፈጣሪ የተመሰገነ ይሁን አለ አይደል እልሁስ ገብቶ ከጎረቤት ጋር እኛ ሰላም ነን የሚል ሰው አለ ላይክ ነጭ ጤፍ ከውጭ አስጥተው ከውስጥ ጥቁር የሚበሉ አሉ አሉ ነጭ ጤፍ ሁሉም የሚሰጣ ነው አይበላም ለመባላት ኑር ከፈጣሪ ጋር ትራንስፓረንት የምትኖሩት ነገር እሱ ያሳስባችሁ የሌላው ምንም ሰው አወራም አላወራም ለእናንተ የሚጨመረም የሚቀነስም ነገር አንዳች የለም ዛሬ በሶሻል ሚዲያ ዘመን ፈተናው ብዙ ነው ምን ተወራልኝ ምን ተባለልኝ ምን ባደርግ ነው ይበልጥ ደስ የሚለው ብሎ ብዙ ሰዎች ያንን ነገር ነው የሚያደርጉት ምንም ላይክ አይኖረው መልካም ነገር አድርጉ እናንተ ስሩ ከዛ ለሚዲያው ሳይሆን ለራስና ለቤተሰብ ይሄ የኔ ሶሻል ሚዲያ እኮ አይደል ሶሻል ሚዲያችሁ እኮ ቤታችሁ ነው አይደል ፖስት ባታረጉም ያው ፖስትድ ናችሁ ይቻላል ለከቤት ኦፍ መሆን አትችሉም ስለዚህ ዛጋ ነው ሪል ላይፍ ያለው እሱ ነው ፖስታችሁ እሱ ነው ላይፋችሁ እዚያ ላይ ማተኮር ያስፈልጋል ስለዚህ ኢፌክቲቭሊ ማኔጅ ለማድረግ አንደኛ የሚሰራ ስትራቴጂ ቅረጹ እንዴት አርጌ ስትራቴጂ ልቅረጽ አላውቅም ወቃ ለማወቅ ማንበብ መጠየቅ ችግራቸውን ከፈቱ ሰዎች መማር ዛሬ AI ላይ ገብቶ መጠየቅ ይቻላል how to solve problems artificial intelligence ስንቶቻችሁ አፖች ተጠቀማላችሁ የአርቲፊሻል ኢንተለጀንስ ሌላው ቢቀር እንኳን AI ከፍታችሁ አፕን ማል ከፈራችሁ በስማ ቦልድ መንፈስ ቅዱስ አድማም ለበቃ ወይም ደግሞ ቢስሚላህ ብላችሁ በዛ ይቻላል አይደል አይቻለም እንዴ እንደዚህ ማድረግ ይቻላል ጸሎት አድርጎ መልካም መልካሙን ንገረኝ ብሎ መጠየቅ
ጎግል ስንገባ ለምን አልፈራን? ድሮ እኮ ይፈራ ነበር። ዛሬ እኮ ስለተለመደ ነው እንጂ ኮምፒውተር ምናምን ጎግል ኢንተርኔት እንዳለም ይፈራ ነገር ነበር። አርቲፊሻል ኢንተለጀንስ ማለት ከ10ሺ አማካሪዎች ጋር እኩል የሆነ ነገር ታገኛላችሁ በአንድ ጉዳይ ላይ። ዘንድሮ ገባ ብላችሁ ጠይቁ። ብዙ ሰው አይታቻል የኢትዮጵያውያን ባህል ምንድነው? የሆነ ማስተዋቂያ ተለጥፎ ሰው ግር ብሎ ያነበበ ካለ ሄዶ ሰው አያነብም። ምንድነው የሚለው ነው የሚለው ምንድነው የሚለው አንብባ አይ ጊዜ የለኝም ቸኩላለሁ አይነት ነገር። ስለዚህ እሱ አቲቲዩድን ባክ ማይረባ ነው ይለኛል ይሄዳለሁ። ሚረባኩ ፕራይመሪውን ለምን አናገኝም? ስለዚህ ያንን ማድረግ አለብን። ወርኪንግ ስትራቴጂ እንጠቀም። ወርኪንግ ስትራቴጂዎችን አፕላይ እናርግ። አንዱን ዛሬ እዚህ እናያለን። ሁለተኛው ኬፒ ሰፖርት ዌን ኒድድ። በቃ ሰፖርት ሲያስፈልጋችሁ ሁሉ ጊዜ ተጠቀሙ። እኔና ሰብሊ በጣም የምንቸገርበት ሰዓት እንዳልኳችሁ ኔትወርክ ማርኬቲንግ ጀምሬ በቃ በዚህ ነው የሚያልፍልን፣ ለቤተሰብ ቤት መኪና እናሟላለን የሚል ህልም ድሪም ቦርድ ቤት ለጥፌ ቁርስ መሰራት የለም። ግን ቤተሰብ ጓደኛ ምናምን ክፍተታችንን ያየ ብር አምጥተው የሚሰጡናሉ፣ አስቤዛ ገዝተው የሚሰጡናሉ። እናመሰግናለን። ተቀበሉ። ሰፖርት ኪፕ ሰፖርት ዌን ኒድድ። ርቧችሁ አንዳንድ ሰው ምንም ችግር የለም እኮ ምን አለፋ እጅግ በጣም እናመሰግናለን። ይልመድባችሁ ነው እኮ መባል ያለበት። ለምን እኛ ህልማችን ጋር እየሄድን ነው። ለህልማችን ጋር ለመሄድ ለጊዜያዊ እጥረት አለ። እዚህ ጊዜያዊ እጥረት ቋሚ አይደለም። ነገ ከዚህ ችግር ወጣለሁ። ለሰጡኝ ሰዎች ሁሉ ውለታቸውን እጥፍ ድርብ አድርጌ በደስታ በፍቅር መልሳለሁ። ግልጽ ነው። ስለዚህ የሚደግፈኝ አታሳጠኝ። ፈጣሪ እኮ ነው ያመጣችሁ እነዚህን ሰዎች አለ። ታዘው እኮ ነው። ስለዚህ ተመስገን ጎሽ እናመሰግናለን ብላችሁ በደንብ ሞቲቬት አድርጋችሁ ለሚቀጥሉት ጊዜያት እጥረቱ እስኪ እንትን እስኪል ድረስ መቀበል። በደንብ እየተቀበልን ነው። ግን አሁንም የምላችሁ ሰዎች ገንዘባቸውን ሲሰጧቸው አስተያየትም ስለሚሰጡ አስተያየቱን አትቀበል። አንዳንድ ሰው ብር ይሰጣችሁና ድሪ ምናም የሚለውን ግን ትተህ አርፈህ ብትሰራ እንደውም ተቀጥረ ብትሰራ ንግድ ምናምን የሚለውን ነገር ብትቶ የሚላል። ብሩን እንቀበላለን፣ ይሄኛውን አስተያየት ግን እናስበታለን፣ ወደፊት አንቀበልም በሚል አቋም። ሰፖርት ሲያስፈልግ ተቀበሉ። ሰዎች ነን። አንዳንዴ እንደክማለን፣ አንዳንዴ እንበረታን፣ አንዳንዴ ጤና ይኖረናል፣ አንዳንዴ ገንዘብ ይኖረናል፣ አንዳንዴ ሰው ይኖረናል፣ አንዳንዴ እውቀት ይኖረናል፣ አንዳንዴ እድሜ ጤና ከኛ ጋር ይሆናል፣ አንዳንዴ ደግሞ እነዚህ ይጎሉናል። በጎደሉን ጊዜ ከሰው አያችሁ፣ ሰው ለሰው መድኃኒቱ ነው አይደል? ስለዚህ መድኃኒቱ ሲመጣ አልቀበልም አትበሉ። ጎሽ አስፈላጊ ሰዓት ነው ያመጣኸው ያመጣሽው፣ እናመሰግናለን ብላችሁ ተቀበሉ። ሜንቴናንስ ደግሞ እንደ ስላችሁ ከማልቀበል ብላችሁ ከዚህ ውጡ አይደለም ያልኩት። ሲያስፈልግ በቃ ይጎላል። አንዳንድ ጊዜ አያችሁ፣ ሰውን እኮ ማክበር ራሱ የምናውቀው ጉድለት ይኖራል። ነጋዴ ሆናችሁ እየነገዳችሁ እኮ ይጎላል። ንግድ አለ፣ ቢዝነሱ አለ፣ እየተሰራ ነው። ነገር ግን የሆነች ካሽ ይጎላችኋል። ትርፋማ እኮ ቢዝነስ ኖሯችሁ ነው፣ ካሽ ይጎላችኋል። ሊኩዲቲ ይባላል። ንብረት አላችሁ፣ ቤት አላችሁ፣ የራሳችሁ ካርታ አላችሁ፣ ግን ግድግዳው አይበላም። ሰው ያስፈልጋል አይደል? ቤትህ ምግብህ አይሆንም ለዛሬ። ስለዚህ ሰው ያስፈልጋል። ሜንቴን ፖዚቲቭ ማይንድ ሴት። ሁሌ ይሆናል፣ ይሳካል፣ ይቻላል የሚለውን ነገር እንያዝ። ሁሌ ቀና ነገር እንያዝ። ይሆናል፣ ይሳካል፣ ለጊዜው አጥሮኛል፣ አዎ ችግር አለ፣ አዎ አልካድኩትም አለ። ነገር ግን ከዚህም ችግር የምወጣበት ዘመን አለ። ከችግራቸው በላይ የሚያስቡ ሰዎች ናቸው ዘመንን የተሻገሩት። ኢትዮጵያ ለጊዜው እዚህም እዛም የጦርነት ድምፅ አለ፣ አዎ አለ። ነገር ግን ከጦርነቱ በኋላ ያለውን ጸጥታ የሚያዩ ሰዎች ሲበዙ፣ እስኪ ለሰላም ኢትዮጵያ ሂዱና ተማሩ የሚባሉ የተለያዩ ሰዎች ሲመጡ እንዴት በፍቅር እንደሚኖሩ እንዴት አይነት ምርጥ አገር እንደሆነች፣ ገጠር ብትሄድ ከተማ ብትሄድ መንገድ ላይ ዞር ብሎ ሰው የሚያይህ፣ እንግዳ ከሆንክ አክብሮ የሚቀበልህ፣ አንዳቸውም ጋር ችግር የሌለ መንገድ ላይ ምናምን ሰው ሲሄድ ተቸግሮ የማታይበት አገር እኮ ኢትዮጵያ ናት የሚለውን ዛሬ ችግር ውስጥ ሆነን በህሊና ማየት፣ ይሄ እብደት አይደለም። ይሄ እብደት አይደለም። ብዙ ሰው ግን እንዲመደረግ አለበት እንዲመደረግ። አስተያየት አትስጡ፣ ለራሳችሁ ኑሮ አስተያየት ስጡ። መጀመሪያ የማን ችግር ፍቱ? የራሳችሁ። ለምን ኢትዮጵያ እኔ አንተ አንቺ ተደማምረን አይደለን? እንደሱ ተደማምረን ከሆነ መፈታት አለበት የለበትም? የቤቴ ችግር ከተፈታ እኮ የኢትዮጵያ ችግር በእኛ ቤት ዙሪያ ላይ ተፈቷል ነው። ከዛ ለጎረቤት ማገዝ ነው። የቤትህን ችግር ከፈታ ከዛ እንዲህ መደረግ አለበት ብለህ ሌላ ቤት እንዲህ መደረግ አለበት ሌላ። የብዙ ቤቶች ችግር ሲፈታ የሀገር ችግር ይፈታል። ስለዚህ እንደሱ ንፍታ ነው። ናው ስቴፕስ፣ መጨረሻ ላይ የምናየው ስቴፕስ
እንዴት ኦቨርካም እንደምናደርግ እኔ ይሄን ስቴፕ ያገኘሁት how to stop worry and start living ከሚለው መጽሐፍ ላይ ነው ዴል ካርኒጊ የመጀመሪያ አምስት ፐርሰናል ዴቨሎፕመንት መጽሐፎች ያነበብኩት የሱን ነው መጨነቅ አቁመህ እንዴት መኖር እንደምትጀምር ለምን አሁንም እኔ ጭንቀቴ በዛው ወቅት የነበረው በገንዘብ ምክንያት ነው ሌላ አይደለም ስለዚህ ያንን ለመፍታት ኦቨርካም ለማድረግ አንደኛ the right thought process ትክክለኛ thought process ችግሩን መፈትፈት ሳይሆን solution ላይ ማሰብ the right not the wrong right thought process ኃላፊነቱ ሰድ ይህ ችግር የማን ነው የገንዘብ ችግር አለብኝ የኔ ነው የገንዘብ ችግሬን የፈጠረው ያገሪቱ ኢኮኖሚ ነው ብትል ኢኮኖሚውን የመፍታት ቁልፉ በጅ አይደለም ያ ኪስህን ኢኮኖሚ የመፍታት ቁልፍ ግን በጅህ ነው ከሱ ጋር ማለት ነው ከፈጣሪ ጋር blaming others is wrong ሌሎችን አትውቀስ the right thought process think solution መፍቴ ምን መፍቴ ላግኝ ይችላል እስቲ መፍቴ ዴፍ ንገረኝ እስቲ ንገረኝ መጽሐፍ ላይ ሊሆን ይችላል ኦንላይን ላይ ዲግ ማድረግ መፍቴ thinking the problem ችግሩን ደጋግሞ ማሰብ ዋጋ የለውም አንዳንድ ሰው ችግሩን እስቲ የሆነ ችግር ገጥሞኛል ለመፍታት ብሎ አውሩታቸው አር ኦኬ ስለዚህ ለመፍታት እንትን እናረጋለን ሲባል ችግሩ ምን መሰለ ብሎ ለመፍቴው ሌላ ችግር ሳይመጣ በፊት የማምጣት ብቃት አለ እንደዚህ አይነት ሰው አትነካኩበት እዛው ቢኖር ይሻላል በቃ አዝሎቱ ነው የሚዞረውና የሚፈልገው ምንድነው በችግሩ ምክንያት ሽሩሩ እንዲባል አንተ እኮ ይደረሰብ በጣም እኮ የሚገርም ነው ሲባል ደስን የሚለው ሰው እንዳለ ታቃላችሁ ለምሳሌ እኔ ድሮ እናቴም ይወዚ ስላለች መታመም ደስ የሚለኝ እንቁላል ሊጠበስልን ነበር እና የመታመም ችግር እንዲጠፋ አልፈልግም እንቁላልን ስለሚያመጣ ማለት ነው ልጆናችሁ ገጥማችሁ አቅም ስትታመሙ የሆነ ደና ነገር ሲኖር ከዛ ስታስቡት ኖርማሊ ከሌላ እንትኑን ማምጣት ነው አችግሩን መታመም ደግሞ የመተኛት ያክል ቀላል ነው ምን ሆነ አላመመኝ የኛም ልጅ አለ ሁለተኛ ልጃችን አሁን ጆጆ አንዳንድ ጊዜ ትምህርት ቤት ከልጅነቱ ጀምሮ ትምህርት ቤት ግን ለምንድን ነው ምን ሄደው ግን ትምህርት ቤት አሁንም አምስተኛው ልጃችንም እንደዛ ይላል ሁልጊዜ ነው እንዴ ምን ሄደው ይላል አይስ ከሰኔ ብቻ ነው ከዛ በኋላ እኮ ረፍታል ሰኔ መቼ ነው ሰኔ ያው እንትን ባ ከሶስት ወር በኋላ አራት ወር በኋላ ይቆያል አይደል በጣም አሞኛል ምናም ከማታ ጀምሮ ፕሮሞሽን ይሰራል ጧት አይሂድ እንላል ልክ ጧት እኔና ሰብ ሊወሰን አይሂድ ስንል ቴሌቪዥን ማየት ይቻላል ዛው ሌሎቹ እንደሄዱ ይድናል እና እንደዚህ ችግልን የማዘል በዛው ይሁላችንም ጋሉ ትንሽ አንዳንዱ የገንዘብ ችግርን አንዳንዱ የጤና ችግርን እንዳይጠፋበት የሚያስፋፋል ያ ጉንፋን እንዴት ሆነ ሲባል ትንሽ እየከረከረኝ ነው የለም እኮ ጠፍቶ ግን ደስ ይላል መጠየቅ ይሄ ፎከስን ስለሚሰጥ እና በሽታን አትዘሉ በቃ ሽሩሩ የሚባል አይደለም በቃ ደህና ነኝ እኮ ጥሩ ነው አይደል በእስልምናም በክርስትናም እኮ የኛ ሰላምታ አልহামዱሊላህ ወይም እግዚአብሔር ይመስገን ነው አይደል ምንለው እንዴት አደርክ ሲባል ዘንድሮ እኮ ተተነዋል እንዴት ነህ ሲባል ብዙብኛል ነው believe it's solvable ይፈታል ብለ ምን አርግ እመን ሁሉም ችግር አይደለም changeable የሆኑ ችግሮችን ይፈታል ሌሎቹ ተስፋ ይቆርጣሉ that is wrong act upon a solution solution ላይ ምን አርግ አተኩርና ተግብር ዛሬውኑ ጀምር ቆይ ላጥናው ቆይ ለመርምረው ቆይ ለወቀው አትበሉ አውቆ መጨረስ አይቻልም ጀምሮ ተግብሮ ያወቁ መጨረስ ግን ይቻላል ሌላው የተሳሳተው ምንድነው ችግሩ እስኪፈታ መጠበቅ አትጠብቁ ናው ለፕሮብለም ያለን ለችግር ያለን አቲቲዩድ ምን መሆን አለበት ችግር መወጣጫ ስቴፕ ነው ችግር ሲገጥመን መወጣጫ ስቴፕ ነው የገጠመን ችግር የገንዘብ ከሆነ እሱ ችግር ላይ ብለን ጥረን ግረን ወድቀን ተነስተን ሶልቭ አርገን ላይው ላይ ስንወጣ ለሌሎች የችግሩን መፍቴ ምን ማድረግ እንችላለን ማስተማር እንችላለን ለሌሎች ኢንስፓይሬሽን መሆን እንችላለን ስለዚህ የተሰጠን ችግር እንዳለ it's a stepping stone መወጣጫ ደረጃ ነው ወደ ላይ ከፍ የምንልበት ነው የሚለውን አቋም እና ስቴፖችን እንደ ቻሌንጅን ለመፍታት ስቴፕ ነምበር 1 ቻሌንጁን ጻፉት እዛ ወረቀት ላይ እነዚህ ማሁን ማውራቹን ስቴፖች ዛሬውኑ አደራ ዛሬ በጣም ደክሞኛል ኢንስፓይርድ ሆኛለሁ ችግር መጻፍ አልፈልግም አትወል ይልዘኖ ማታ ችግር ለሰብኮንሺየስ ማይንድ ፍታው ብላችሁ ብትሰጡ ፕሮሰስ አድርጎ ያድራል ምክንያቱም ይሄ አይለኛ ሶፍትዌር ነው
ችግር ሲገጥመኝ ይሄን ስቴፕ ነው ኢትስ አውቶማቲክ ነው አሁን ጭንቅላቴ በጽፍም ባልጽፍም በዚህ መሰረት ነው እየኖርኩ ያለሁት አሜዚንግ ገና ስትጽፉ ነው መፈታት የሚጀምረው ችግርን ማወቅ የመፍትሄ ግማሽ ነው ብዙ ሰው ችግሩ ምንድነው ብላችሁ ስትጠይቁት ምንድነው ግን የሆንኩት ብላችሁ ጠፍቶባችሁ አቀም እስቲ ምንድነው የተቸገርከው እውነት ያላዘናችሁ ሰው አግኝቷችሁ እስቲ ና ቁጭ ብል ንገረኝ ምን ሆንክ እስቲ ንገረኝ እንፍታው ኒንጃ ምንድን ነበር የሆንኩት አለበለዚያ ደግሞ ደ ሞመንት ስትናገሩ 50% ምን ይሆናል ይፈታል ማለት ነው ስለዚህ ራይት ዳውን ዘ ፕሮብለም ቻሌንጁን ፈተናውን ጻፉ ዘንድሮ ለሞት ነው ተብሎ ይጻፋል ቻሌንጅ እንደ አይነት ቻሌንጅ አለ የገንዘብ እጥረት አለ ወጪና ገቢ አለመጣጣን ብሎኛል በዚያ ክል ብር ይሄን ያክል ብር ብላችሁ ማለቀ ይሄ ነው ችግሩ በግልጽ እንጂ የኑሮ ጫና ይሄ አስተሳሰብ ነው ለኑሮ ያለን አስተሳሰብ ነው እንጂ የኑሮ ጫና የሚባል ችግር የለም ምንድነው ያለው ገቢና ወጪ አለመጣጣን ብሎኛል ጤና ከሆነ ጤንነቴ ላይ እንትን ቦታ እየታመምኩ ነው ይሄን ነው የምጽፉት እንጂ ጤናዬ ምንም ደና ነገር የለውም የሚባል አስተሳሰብ አንጻፍ አቲቲዩድ ሳይሆን ትክክለኛውን ችግር እንጻፍ ሁለተኛው ስቴፕ ነምበር 2 ኦፖርቹኒቲው ምንድነው የገንዘብ ችግር ከሆነ የዚህ የገንዘብ ችግር ኦፖርቹኒቲ ምንድነው እኔ ይሄንን ሶሉሽን በጣም ከተለማመድን በኋላ በኪራይ ቤት ውስጥ 22 አካባቢ ያለን ሰብሊ ሁለተኛ ልጃችንን ወልዳ አራሶና አከራዩ መጣና ውጡዋል ዞር ብዬ ሳይ ድሪም ቦርድ ላይ ቤት መስራት ጂ ፕላስ 3 የሚላል ልክ ውጡዋለ ስትል ሰብሊ ጎሽ በቃ ኦፖርቹኒቲው ምንድነው ቤት መስራት እንለምነው እንጠይቀው የሚል ሐሳብ መጥቶልን ነበር ነገር ሰውየውን ከለመንኩኝ ቤት አልፈልግም ኪራይ ይቀጥል የኪራይ ዘመን ይራዘም ኖ ከዛ በኋላ አዲስ ቤት ሌላ ቦታ ተከራየን ከዛ የመጨረሻው ቤት የኪራይ ቤት የሚል አዋጅ አወጅን 5000 ብር ባንክ አለን ያኔ ሴቭ ያደረግነው ቆጥበን በብዙ ዘመን ማለት ከዛ 365 ቦክሶች አዘጋጀው 365-64 ብለን 0 365 እዛ ቤት ገብተን አንድ ቀን አድረን ጧት ስንነሳ 365ን ሰረስኩኝና ጮክ ብዬ ጧት 364 ቀን ቀረን ግራውንድ ፕላስ 3 ቤታችን ልንገባ በንጋታውም ድስ ሰርዝ ከ10ኛው ቀን በኋላ ሰብሊ ኩልየ ተኳለች እኔ ሳሎንኝ ነጽ አቤት ሰርዛል ዛሬ አልሰረስኩም ልሰርዝ ሰርጁ ለምን ቲም ወርክ ሆና አብዛኛው በኩል ተሰረዘ በ365ኛው ቀን ቤታችን አልገባንም ነገር ግን በ700 ቀን ውስጥ ጂ ፕላስ 3 ቤት ውስጥ ገብተናል ምርጥ አከራይ ያባረረን ብቻ ሌሎቹ ዘፍዝፈውን ተንከባክበውን እንጂ ነው አከራይ ማለት ቤት በለው የራስ ቤት በለው የሚያስብል አከራይ አማራጭ ነበርን ወይ አማራጭ ነበርን በቀጥታ ውጡ ሲል ኤፍኤም መደወል ደውለን ስለምንድነው የምትወያዩት ሲል ስለ ኤችአይቪ ስለ አከራይ ጉዳይ ያላችሁ ና ባለፈው ሳምንት ወይተናል በእኮ አሁን መወያየት አለብን የኛ አከራይ እንዲያርጎ የሚደውለው አለ አይደል ለኤፍኤም መፍቴ ይሰጣል ሬዲዮ ኖ መፍቴ ያለው ማጋ ነው አንተ ስትወስን በወሰንክበት ላይ ፈጣሪ ይረዳል እሱ ረድቶን ገብተን እየኖርንበት ነው ቻሌንጅ ስለዚህ የኔ አከራይ ምርጥ ነው የምትሉ ሰዎች መከራችሁን እየበላችሁ ይሄዳችሁ ደግሞ ተጣሉ አይደለም አታባረሩንም እንዴ ምናምን አትበሉ ግን ምን ወስኖ ይህ ቤት የመጨረሻው የኪራይ ቤቴ ነው እንዴት አላውቅም how is none of your business how ያለው አፈጻጸም የት ነው ያለው እሱ ጋር አፈጻጸም ኮምፕሊኬትድ ነው ማሰብ ግን ከሰው ነው የሚመጣው ስቴፕ ነምበር 2 ቻሌንጅ የቻሌንጅ ኦፖርቹኒቲ ምንድነው ሶስተኛው እና የመጨረሻው 10 ሶሉሽን ማውጣት ከአንድ ችግር ውስጥ 10 መፍትሄ የምትተገብሩትም የማትተገብሩትም መጥፎም ጥሩም ግን መፍትሄ ሊሆን የሚችል ችግሩን የሚፈታ እኔ ብዙ ቦታ ላይ ስንጽፍ ትዝ ይለኛል ስንጽፍ መፍትሄዎችን አንደኛው መሞት መፍትሄ ነው አይደል መፍትሄ ነው አላደርገው የምታደርጉትም የማታደርጉትም ጥሩም መጥፎም ብላችሁ የምታስቡትን ሊስት ማለት 10 ግን ይምላ የሚገርማችሁ የዚህን ጡንቻ ያሰራል ሎጂካል ቲንኪንጋችሁን እስቲ አንቺ ብትሆኝ ምታረግ አንተ ብትሆን ምታረጋለ እንዲህ ቢገጥም በራሳችሁ ሳይሆን ሰው ገጥሞት እያላችሁ እየጠየቃችሁ ስንት ይምላ
لعند شجر عصر مفتيه كلام ما داشو تنقلها تاشو لك شجر سمتة مفلفلي تلا لا يتكلم لممن زت أني لا تقوم سمنت لا تقوم سبات لا تقوم عصر سكيم ولا درس أفو يمتش أرشاو ستيب من ما درجنو كداوت أتو وده تجبروست مجبات قلتنو كسرست كندس كسوست يالون مرت الله شو وده تجبر ما ولا شو بلا شو النسون يتجبر اكيد تاوت الله شو كذا من دونه ما درجا نزي سوليشن وش لي من تجبر كده سرالو ما شيء سرالو يت سرالو كم عا سرالو تايم النا ريسورس عندندو جزيت ايكال عندندو كاتي ايكال عندندو سوي ايكال عندندو جنزة بيت ايكال لان النزين تادر قلنا تصفونا اكشن بلان كذا تجبرون تاكات لو تالله شو قلتنو اكشن بلان انتي زالا كتجبروست يماسة بروسس يمفتيه سومون جمراتو بقى وذا بمس الليم بتجبروس بمجباتهم وكات بمجبو يتم كسويتش كار بمويتهم تجبروس تجوالات بزيو استاديا بيرسونال جروز الليل بزيو استاديا ليلو تشمي بجيت امر مفتيه مامت اتعلى ويسلم الا اندزي كادرجن تجبرو تشاتشنن يفتان ننوران تجبر ستوتانو ለያንዳንዳችን ባለማወቅ ያማረረን ችግሬን አርቅልኝ ይያልን ነው ስጦታዬን አርቅልኝ ማለት ነው እኛ ትልቁ ስጦታችን በካከራዮች ሁሉ የመጨረሻው አከራያችን ነው ምን ያለን ወጡ ያለን አከራይ ዛሬ ምን አይነት ችግር አለባችሁ የጤና የኢኮኖሚ ኤክስተርናል ኢንተርናል እነዚህ ሁሉ ካወቅናቸው ስጦታዎች ናቸው መቀበል ያለብንን እንቀበል መለወጥ የምንችለውን ደግሞ ኦቨርካም ለማድረግ እነዚህን ስቴፖች ተከትለን ኦቨርካም እናድርግ የየግል ችግራችን ቢፈታ ሀገር ብላን እምናያት ኢትዮጵያን መቀየር እንችላለን ሀገራችን ሰው ነች በነገራችን ላይ እኔና እናንተ ባንኖር ሀገር የለች መሬት ነው የሚባለው ስለዚህ መሬት አይደለም ሀገር እኔና እናንተ ነን እኔና እናንተ ደግሞ እንዲናቸው እንዲያናቸው የሚያስብለን አስተሳሰባችን ነው እስከዛሬ ከኖራችሁት ፍቅር በላይ በፍቅር መኖር ይቻላል እስከዛሬ ከኖራችሁት ኢኮኖሚ በላይ በመቾት መኖር ይቻላል እስከዛሬ ከለገሳችሁት በላይ በመትረፍረፍ ለሰዎች ለግሶ መኖር ይቻላል እስከዛሬ ከሰዎች ጋር በሰላም ከኖራችሁት በላይ እጅግ በጣም ድንቅ የሆነ ሰላምን መኖር ይቻላል ያንን ለመኖር ግን ባለቤቱ ካልወሰነ ማንንም መጥቶ ሊረዳው አይችልም ለዚያ ደግሞ ስጦታዎች በችግር መልክ አጠገባችን መጥቷል ትልቁ ብለሲንግ ለኢትዮጵያ ዘንድሮ መጥቷል በችግሮች ሰላም በማጣት ችግር በመጠላላት ችግር የኑሮ ውድነት በመጨመር ችግር ትልቅ ስጦታ ተሰጥቶናል ይሄንን ወርቃችንን ተቀብለን መፍትሄው ላይ አተኩረን ፈተን ለራስ ለቤተሰብ ለሀገር ተርፈን ከፍ ያለችዋን ሀገራችንን እንይላለሁ እጅግ በጣም አመሰግናለሁ ቴንክ ዩ ዳይት ሁሌ ይላል ሲያስተምር ችግሩ ችግሩ አይደለም ችግሩ ችግሩ ምን አይበት መንገድ ነው ስለዚህ ሁላችን ወደ ራሳችን ተመልሰን ያለንን ችግር የኡነት ከልብ እንደ ስጦታ ካየንና በዛ ችግር ደሞ ማመስገን ከጀመረን ሁላችን በቃ አንድ ስቴፕ ነው የምናርገው ስለዚህ ሱን በነጽ ደሞ ከህይወቱ ከራሱ ልምድ ያሳየ ነው በደንብ ያስተማረንና ጭብጨባ በድጋሚ ቢደገምለት ደስ ይለኛል ዳይ ድሪምሰን ወደ መድረክ ጋብዙልኝ ዛሬ ከቤተ መንግስት የመጡ ሰዎች አሉን አይደለ ከዚህ በፊት መጣው ያቆምና አባካች ብጭብጭባ ወደ መድረክ እንዲመጣ አጅብልኝ ለዚ የመጀመሪያ ልጄ ነው ወልጄዋለሁ ብለም የሚካኤል ልጅ ነው የጥቅስ የሰውን ችግር የሚያዳምጥ ለችግሮች በርጋታ መፍትሄ የሚሰጥ ታጋሽ ጊዜ የለኝም አይመቸኝም እንዴ ነው ወጣ ወረደ አይልም እህ ብሎ የሚያዳምጥ እና መፍትሄም የሚሰጥ ነው ለኔ ሁሉም ነገሬ ነው ለቤተሰቡም ሁሉም ነገር ነው ወንድሞቹን ቤተሰቦቹን ዘመድ አዝማዶችን የሚያስብ ነው ለኔ የሚቀርቡ ሰዎችን ጭምር የሚረዳ ነው ብዙ ሰዎችን ይረዳል እግዚአብሔር ይመስገን ይሄ መቼም የእግዚአብሔር ስጦታ ነው አገራችንን ሰላም ያድርግልን ትልቅ ደረጃ ላይ ያድርስልን እዚህ ያላችሁ ሰዎች ኢትዮጵያን መለወጥ የምትችሉ ሰዎች ናችሁ በፍቅር ሰርታችሁ ለውጡን አሳዩን አመሰግናለሁ በመጀመሪያ እግዚአብሔር ይመስገን እኔ ሁሉ ጊዜ ነጽ
مدرك لا سيقوم كل جزي زابير أنت تناجر عنده بتفونا ولو علهم لنا برجت استيج لا سيوتا يلفهم يتستكع كلهم يلتستكع كلهم نجاروش لي وارو شلالو بزوج جزي عنده بتندمي هون ورجت عن يعني مكنياتو بهي هي عن أنت على شو كبر السن يا سيال كذا شجر جن سلانينا نزيت نش بزون دمي لا كله هنا عن ديفم سلالة كده مزيكو تويس سكنا بدر بجمع ريت وعوق انسامو لاي يا بوي فريند ياسكيم مالت نلجنين نا نكتة ترى اللي بزات يتوبيو تين نبر من الجنة من البريل لنا من برنا ناتو دمو يانجي زي مسرة وهاي ولا تكوابينا نيتوبيو تين لكوابي سلام مسرة زانة من نكتة ترى قم بزوج زي كارال نجر ميلين قال مال بزات نا بيت هيدنا عند almost هيت يا اللي تشون زي عقري اللي تشم أنا قرأت عليهم زاري مكوك أرى لا تعلو نايجر ما تعال كذا ساقينه ولا من نطلان تقدر ترى نلبر لم نبري كره وصل من مشات عشان وين لما تعصب ينبر ترانسبورت يلين منبر إن دال دول ليش ما دوي عم يلين منبر سيلين زيكا النجابة يلين على دال نص عقاري جي مالس زيكا مو ترانسبورت يلين ميلالنا من دناو ده مو لك إن ده توقع إنه يوم الجابات بلان يوم ياوراي مالس نو كذا من تلنجالتش شيء almost هتينات تسمعنا هنيتون ده سيلالم يسفرالم تلين برنا عندي بتاع مرة سو تكت عطرن كذا نية هتي اللبس تجاز على استعلاك هتي اللبس على نيم اللبس اللي نجمعه لجنين كذا يسوع اللبس لبس شيء هيد كنا نجزي عسل لا سلت أنا لسات إيدونا برا سلازين دي ساس درسال بك بتشالين አቅም ኦን ታይም ይገኛሉ አለ ኢትዮጵያ ውስጥ ሆቴል ቁጭ አልኩኝ ዝንጥ ብዬ ነው እስኩት ከሄም ከምንም ተበዳድሪ ማለት ነው ከዛ ልክ ቁጭ ስነጥ ከሩቅ መጣ ኮፍያ አርጓል ተማረሰው እና ያን ጊዜ ነጽ በጣም ቀጭን ነበር በጣም ማለት እኔም ቀጭን ነበርኩኝ በርግጥ እና የለበሰው ሸሚዝ እና ዘ ቁጭ ብዬ ያ ከሩቅ ሲመጣ አየሁትና ምን አይነት ሰው ነው የቀጠርኩት እና ሲመጣ ጥቁር ቦርሳ እንደዚህ ይዟል كذا عززن شاي كذا نتوليت ليز بلو هيدا لك سيهد عززنال بك ايون كفل لارجي وطت بيك الزوالة مانيت الفلق من اقر بيك اس بيك استنى قاعدون تقرأو ستقرأو يجيت التاني نبرون يجوسنو نتي شاي على ستوسن بتشاقن كنبرين بر ولاسلا نبر موتعطال شلو مالسنو زين بيكو تشالكوين كذا نتو كشان تاوست بلاستيك كأسلا بابا يزيل شمتت أنا بيتي سيد بابا يجي الناقن كل جزء يمرنا من أقراشو ناتين بزاسات بتاع من دود ديارة جينا برو بانكشوالو قلتنو يلي اللون علينا يلم كذا بشجرجن بزاسات يمنا وراو وده في سرتن عندي الناقين يلين سرتن بلو يمي أوران تلاقيك هل موجنا برونا كانت وقاسون بتم كنجو سميتي سمعني لك جن كانت وتلاقيتي قادنيو تجار لاورا ويمتلاتو سوقاسي هيدز يا هولو نجري تنبني لا لم نمتاجه بيقولون يا لونا تم من النجار يلون تانجب النجار كذا نت ونساي هول جيز يمي أوران ودفيت يمن نرو نرو بتأمي قلت أرجو يسال اللي نبرنا أوكي سلازي كذي سوقا ما نور على بين بيجي عندم كانت إيجار بس زاسعة ندوس سنيا رجعين هل من مايت هو معلش نونا كذا بشكر يتلوش جزيرة أمارة سو مارية يتلوش يعني ورك من عمني بيت أنا برنا نتودا مو من ورك من عمك جامن ميلو مبي تكريستيان برنامج برنا للسوا بشارك أميسنا لا ملس كذي تكرايينو فيلو نبرة يلا كوني جن فرهم يعني لميزو تدور كوننا ورك كتلي عيو سو تامت هوننا بيتي طيب ما جيت أجلس ورك أمتى من عملنا جرم على سنو ناس ويان جزي ميزو تشون سيلك عصايان نيت تاجل هي تكرت ويتاينا برفيلو هي أنت مثله من عم كذب علي مسات عصي اللي نم راسين تيجي لا تعلو على يان جزي نو معوراتشونا يمرين نو ملاتشو كذب وهلا يمر راسون تلو اللي نو يمنورون ناتي ولي تلالج نت إلاني بركة هناو إن هلو جن يارجو كدوس مكين إيه كان على زيد نت إيه كدوس مكين اللي جنوس التلان عندي أنا عندي لا تعلون يا سادة جن كدوس مكين لنا هلو جزي بمن قد أتني كتلنا هلو جزي كبنا على يوم جن قني زيكار يمي أوراتشون نجارو تشلو يمي نوراتشون نمي أوراتشو يتلاقي تعلم جوتش ما قد مونال
የተለያዩ ቻሌንጆች ማለት ምናልባትም በ15 ቀን ውስጥ 6 ሚሊዮን ብር ዜሮ ሆነ አይነት ነገሮች በብር ከሰራችሁት ማለት ነው። የነጺ ስሜት ግን የምሬን ነው ማውራችሁ አፕ ኤንድ ዳውን ሆኖብኝ አያውቅም። እግዚአብሔር ይመስገን አንተ ለኔ ስለሰጠ። ያው ነጺ ማለት ለኔ የህይወት አስተማሪ ነው። አሁን ላለሁበት እንድደርስ ያደረገኝ እሱ ነው። የሚያስተምረውን የእውነት እየኖረው ነው። እግዚአብሔርን ነው ብላችሁ እየኖረው ነው። በደግነትም ብትሉት ኃላፊነትም በመስጠትም እውነተኛ ሰው እንዲሆን ያደረገ ነውና ለኔ የሁሉ ነገር አባቴ ነው ብላችሁ በጣም ነው የምወደው። በእያንዳንዱ ቤተሰብ ውስጥ የሆነ ትውልድ ላይ ሲዋረድ የመጣውን ነገር ሰብሮ የሚወጣ አንድ ልጅ አለ አይደለ? እና የኛ ቤት እሱ ልጅ ነጺ ነው። ለኛ ምሳሌ ስለሆንክ መንገዱን ስለጠረክልን ምን ጊዜ መንገድ በተጠረገ መንገድ መሄድና እየጠረጉ መሄድ አንድ አይደለም። ለኛ መንገዱን ጠርጋህልና ስለጠረክልን እናታችንን ዜድም ነጺንም ከልብ አመሰግናለሁ። ወዳቸዋለሁ። በጣም ካይንድ ነው። ያለውን ነገር ሼር ማድረግ የሚችል ሰው ነው። ሌላኛው በጣም ማደንቀለት ኳሊቲው የሆነ ነገር ካሰበ ማንንም አይሰማም። ቀደም እዚህ ጋር ሲናገር የሆነ ሰፖርት ከመጣ ይመጣል። ሌላውን የማይፈልገውን ነገር ግን በደንብ ሳንሶር ማድረግ የሚችል እና ላመነው ነገር ሁሉ ጊዜ ወደፊት የሚጓዝ ነው። እዚህ ጋር ሰብሊ የሆነ ነገር ሜንሽን አርጋለች። ሰው የሆነ ነገር ሉስ ሲያረግ ይደነግጣል፣ ብዙ ነገር ይጠፋበታል። አንድ ነገር ካሰበ ምንም ዓለም እንዲ ተጥረግርጎ መጥቶ አጌንስት ሂም ቢሆን አቋሙን የማይቀይር ላመነበት ነገር ጽኑ እንደሆነ እኔ በጄ ብቻ ሳይሆን በግሬም መፈረም እችላለሁ። ደነዙ እና ድሪሙን ቪዥኑን እየኖረ ነው ያለው። እዚህ ጋር ሰዎችን መርዳት በገንዘብ ሲረዳ ሰው አንድ ጊዜ ሁለት ጊዜ ሊረዳ ይችላል። በአይዲያ ሲረዳ ግን ራሱን መቀየር እንዲችል ያደርጋል ብሎ በሚያምን ሜንታሊቲ ነው የሚሰራው እና ብዙዎቻችሁን እኔን ጨምሮ ብዙዎቻችንን ለውጧል ብዬ አስባለሁ። ለሙሉ ቤተሰብ አንድ የመጨረሻ ምስጋና። ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር፣ አንድ ብርም ከ1 ዶላር እኩል እናድርግ። የአንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንለጽቀው።